ጥቅምት 5/2015 ጤና ይስጥልኝ ኢትዮጵያ። ከኢትዮጵያ ቴሌቪዥን የተለያዩ መሰናዶዎችን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን። አብራችሁን ስትቆዩ የተለያዩ ጉዳዮች ወደ እናንተ የሚደርሱ ይሆናል። አብራችሁን ልትቆዩ በአክብሮት ነው የምንጋብዘው። ኤልሻዳይ ወንድማገኝ እኔ ደግሞ አሸናፊ እንዳለ የጋራ ቆይታ የምናደርግ ይሆናል። መልካም እንግዲህ ዋና ዋና ጉዳዮቻችንን ለተመልካቾቻችን እንንገራቸው። 22ኛው የኢትዮጵያ ታላቁ ሩጫ የ10 ኪሎ ሜትር ውድድር በመጪው ዳር 11 2015 ዓ.ም ተመረጥ በአዲስ አበባ ይካሄዳል። የአየር ንብረት መዛባትን ለመከላከል የጀርመን ሳይንቲስቶች በባልቲክ ባህር ውስጥ የባህር ተክሎችን ማልማት ጀምረዋል። ሳምንቱን በታሪክ ዘገባችን ስለ ደራሲ ገጣሚና ባለቅኔ ከበደ ሚካኤል ህይወት እናስቃኛችኋለን። አሁን እንግዲህ ጅማሯችንን የምናደርገው ደግሞ አጫጭር ዘገባዎችን እናንተ በማድረስ ነው። ባልደረባችን አሚር ጌቱ ዚያለ ጤና ይስጥልን አሚር። እንደምን አደራችሁ ኤልሻዳይና አሸናፊ? ይመስገን መቀጠል ይችላል። አመሰግናለሁ። ጤና ይስጥልኝ እንደምን አደራችሁ ክቡራን ተመልካቾቻችን። ከጤና ይስጥልኝ ኢትዮጵያ የአንድ ሰዓት አጫጭር ዘገባዎችን ወደ እናንተ አቀርባለሁ። አሚር ጌቱ ነኝ፣ አብራችሁን ቆዩ። በኢትዮጵያ ለሚደረገው የሰላም ግንባታ ሂደት ቱርክ ድጋፍ ለማድረግ ዝግጁ መሆኗን የቱርክ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ቱርክ በኢትዮጵያ መንግስትና በህወሓት መካከል በተደረሰው የሰላም ስምምነት የተሰማትን ደስታ ገልጻ አድናቆት እንዳላትም ገልጻለች። የተደረሰው ስምምነት ዘላቂ እንደሚሆን ተስፋ እናደርጋለንም ብሏል ሚኒስቴሩ በመግለጫው። የሰላም ውይይቱ እንዲካሄድ ጥረት ላደረጉና ላስተባበሩ አካላትም ምስጋና እናቀርባለን ብለዋል። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ኢትዮጵያ እያካሄደች ላለችው የመልሶ ማቋቋምና ግንባታ ስራ ቻይና የምታደርገውን ድጋፍ አጠናክራ እንድትቀጥል ጠየቁ። አምባሳደር ተሾመ ቶጋ ከቻይና ህዝብ ለውጭ ሀገራት ወዳጅነት ማህበር ምክትል ፕሬዚዳንት አምባሳደር ጂያንግ ጂያንግ ጋር ሁለቱ ሀገራት በትብብር በሚሰሩባቸው ጉዳዮች ላይ ተወያይተዋል። አምባሳደር ተሾመ ቶጋ እንዳሉት የኢትዮጵያ መንግስት በግጭቱ የወደሙ መሰረተ ልማቶችን መልሶ ለመገንባትና ተፈናቃዮችን መልሶ ለማቋቋም ጥረት እያደረገ መሆኑን ጠቁመዋል። ለዚህ ተግባራዊነት የቻይና የተለመደ ትብብር እንደማይለይ ያላቸውን እምነት ገልጸው መንግስት ከሰብአዊ ድርጅቶች ጋር በትብብር በመስራት በግጭቱ ችግር ለደረሰባቸው ወገኖች የሰብአዊ እርዳታ ማቅረቡን አጠናክሮ እንደሚቀጥል ተናግረዋል። ኢትዮጵያ የውስጥ ጉዳዩን በራሷ እንድትፈታ ቻይና ለምታሳየው በመርህ ላይ የተመሰረተ አቋምና ጠንካራ ድጋፍም የኢትዮጵያ መንግስት አድናቆት ያለው መሆኑን ገልጸዋል። አምባሳደር ጂያንግ ጂያንግ በበኩላቸው ኢትዮጵያ የቻይና ስትራቴጂክ አጋር እንደመሆኗ ለጋራ ብልጽግና በትብብር ተግተን እንሰራለን ብለዋል። በመጀመሪያ ሩብ ዓመት በተደረገ የክትትልና የቁጥጥር ስራ በአራት ክልሎች በህገወጥ መልኩ ግብይት ላይ ሊውል የነበረ 500153 ሊትር በላይ ነዳጅ በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ እንዳስታወቀው በአማራ ክልል 39850 ሊትር፣ በኦሮሚያ 49520 ሊትር፣ በሶማሌ 12560 ሊትር እንዲሁም በደቡብ ምዕራብ 39568 ሊትር በድምሩ 500153 ሊትር የነዳጅ ምርት ተይዘዋል። በተመሳሳይ ባለፉት 3 ወራት በአራት ክልሎች በአዲስ አበባ 54976 ኩንታል ሲሚንቶ፣ በኦሮሚያ ክልል 14094 ኩንታል ሲሚንቶ፣ በአማራ ክልል 1914 ኩንታልና በሶማሌ ክልል 530 ኩንታል በድምሩ 71514 ኩንታል ሲሚንቶ ተይዘዋል። በህገ ወጥ አካላት ላይም አስተዳደራዊ እርምጃ ተወስዶባቸዋል። በቀጣይም ከሚመለከታቸው ባለድርሻ አካላት ጋር በመሆን መሰል እርምጃዎች የሚወሰዱ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። ከውጪ የህንዷና ከተማ ኒው ደልሂ ለከፋ የአየር ብክለት መዳረጓ ተገለጸ። አሁን ላይ በከተማዋ 20 ሚሊዮን ሰዎች ለከፋ የአየር ብክለት የተጋለጡ ናቸው ተብሏል። የህፃናት የትምህርት ቤት መውጫና መግቢያ ሰዓታት ላይ የአየር ብክለቱ የከፋ እንደሚሆንና በዚህም መቸገራቸውን ወላጆች ተናግረዋል። መንግስት በከተማው የአየር ብክለት መጠንን ለመቀነስ በትኩረት እየሰራ አይደለም ሲሉም ወቅሰዋል። የህንድ ዋና ከተማ ኒው ደልሂ አሁን ላይ ለከፋ ለአደገኛ የአየር ብክለት የተጋለጠች ከተማ መሆኗን የዘገበው ሮይተርስ ነው።
ክብራን ተመልካቾቻችን ለጤና ይስጥልኝ ኢትዮጵያ የሰዓቱ አጫጭር ዘገባዎች በዚህ ተጠናቀዋል። ሁለት ሰዓት ሲል በድጋሚ እንገናኛለን። ሰዓቱን ለነ ወደ እናንተ ልን እናመሰግናለን። አመሰግናለሁ። ተመልሰናል ተመልካቾቻችን። እንግዲህ ጤና ይስጥልኝ ኢትዮጵያ አሁንም እንደ ቀጠለ ነው። እንግዲህ የማህበራዊ ሚዲያ ቅኝታችን ሰዓታችን ላይ እንገኛለን። እንግዲህ በስፋት እንግዲህ በማህበራዊ ሚዲያ የሚንሸራሸሩ ሀሳቦች አሉ። በተለይም ደግሞ በደቡብ አፍሪካ ፕሪቶሪያ ከትላንት በስቲያ በፌደራሉ መንግስትና በህዋት መካከል የሰላም ስምምነት ተካሂዷል። ይህንንም ስምምነት በተመለከተ የተለያዩ መረጃዎችም እየተንሸራሸሩ ይገኛሉ። እንግዲህ በኢትዮጵያ እንግዲህ ይህ ሰላም ዘላቂ ሰላም እንዲሰፍን ያደረገ ብቸኛ ነገር ነው። በተለይም ከዚህ ቀደምም ኢትዮጵያ ሰላም ናፋቂ ሰላም ፈላጊ ህዝብ ያላት ሀገር ናትና እንደዚህ አይነት ነገሮችን ደግሞ በሰላማዊ መንገድ መፍታት ለኢትዮጵያ እንግዲህ የሚታዩ ገጸ በረከቶችም አሉ። ሌላው ደግሞ በዋናነት ልናነሳው የምንሞክረው ምንድነው አፍሪካዊ ችግርን አፍሪካዊ መፍቴ እንዳለው በግልጽ ያሳየንበት መንገድ ነውና ሌላውም ደግሞ ለሌሎችም ደግሞ መማማሪያም ይሆን ነው። ከዚህ ቀደም እንግዲህ የተለያዩ ጫናዎችም ሲከሰቱብን ነበር። እነዚህን ጫናዎችም እንዳሉ ሆኖ ደግሞ ከኢትዮጵያ ጎን የሆኑም ደግሞ የተለያዩ ሀገራትም ነበሩ። ይህንንም ጫና ደግሞ ሲመክቱ የነበሩ ሀገራትም ይህንን ነገር መመልከታቸው ይበል የሚያሰኝ ነው። በኢትዮጵያ በተለያዩ ችግሮች ውስጥ ኢትዮጵያ ላይ የተለያየ ችግር በገጠማት ጊዜም ኢትዮጵያም ከጎኗ የሆኑ ሀገራትንም ሁልጊዜም ታመሰግናቸዋለች። አሁን እንግዲህ በተለይ የዚህ የሰላም ስምምነትን ተከትሎ በርካቶች ደስታቸውን እየገለጹ ነው። በማህበራዊ ሚዲያው ላይ የጦርነት ወሬዎች እንግዲህ በጣም ብዙዎችን አሰልችተዋል። ብዙዎችንም የሚያስደስቱም አይደሉም። በተለይ ደግሞ እንደዚህ አይነት በአንድ ሀገር ውስጥ የሚደረግ ጦርነት በሚኖርበት ጊዜ በሁለቱም ወገን ወንድማማቾች ናቸው የሚሞቱት። ይህንን የሚያስቀር ስምምነት በመሆኑ ብዙዎች ደስታቸውን እየገለጹ ነው ያሉት። በተለይ ቀደም ብለሽ ያልሽው የአፍሪካዊ ችግርን በአፍሪካ መፍታት ላይ እንግዲህ በዓለማችን ላይ የተለያዩ ችግሮች በሚፈጠሩበት ጊዜ ጣልቃ ገብነቶቹ አሉ። ጣልቃ ገብነቶቹ ጦርነቶቹ እንዲቆሙ ከመስበክ ባለፈም ደግሞ የማደራደር ሚና ውስጥም ጭምር የሚገቡ ጣልቃ ገብነቶች ነበሩ። ይሄ ግን በተለይ በአፍሪካ ህብረት መጠናቀቁ አፍሪካ የራሷን ችግሮች በራሷ መፍታት ትችላለች የሚለውን ነገር ለማሳየት ጭምር የሚያስችል ነው። ከሰሞኑ ግን በተለይ ደግሞ የሚጠበቁ ነገሮች አሉ። በተለይ የዚህን ሰላም ከግብ ለማድረስ ብዙዎች መጠበቅ ያለባቸው ነገሮች ከንግግር ጋር ተያይዞ በተለይ ያለፉ ነገሮችን ከማስታወስ ጋር በእርግጥ ታሪክ የማይሽራቸው ነገሮች ቢኖሩም አሁን ግን ወደ ሰላም ስለተመጣ ሰላማዊ ነገሮችን ማሰብ ከዚህ በኋላ የጥላቻ ትርክቶችን መተውና በተቻለ መጠን ሰላሙ ተግባራዊ የሚሆንበትን ነገር መግለጽ ያስፈልጋል። እነዛን ነገሮች ነው በስፋት ልንሄድባቸው የሚገቡት። ትናንትና የተለያዩ ሚዲያዎች ላይ ያየሁኝ ነበር። በተለይ በዓለም አቀፍ ሚዲያዎች ላይ አሁንም ግጭት ለመቀስቀስ የሚመስሉ አይነት ሀሳቦችን የሚያነሱ የውጭ መገናኛ ብዙሃን እያየን ነው። እነዚህ መገናኛ ብዙሃን የራሳቸው ዓላማ አላቸው። በእርግጥ በጦርነቱ ጊዜም ምን አይነት ዓላማ እንደነበራቸው ለመረዳት ችለናል። አሁንም ሰላሙ ታሰበለት ግቡን እንዳያሳካ በሚመስል መልኩ የሚያደርጓቸው ድርጊቶች አሉ። ይህንን ኢትዮጵያውያን ማክሸፍ የሚችሉት አሁንም ቢሆን የእነሱን አጀንዳ ካለመቀበልና ለሰላም ዝግጁ ከመሆን ነው። እኛ ይህንን ካለ እንግዲህ አሹ በዚህ አጋጣሚ እንግዲህ ሁልጊዜም ልናነሳውና ልናወራው ታሪክም ሁልጊዜ ሊያነሳው የሚችል ነገር አለ። በተለይም ደግሞ የሀገር መከላከያ ሰራዊት ኢትዮጵያን ዳር ድንበር እየጠበቁ ዛሬ ላይ እዚህ እንድንደርስ ያደረጉን የሀገር መከላከያ ሰራዊት ሁልጊዜም ከፍተኛ ምስጋና ይገባቸዋል። አሁን ደግሞ ሲንሸራሸሩ ነበር የሚለውን ባልደረባችን አብዱልአዚዝ የሱፍ ሊያደርሰን ነው። አብዱ፣ ጤና ይስጥልን። ጤና ይስጥልን ኤልሻዳይ እና አሸናፊ። እንግዲህ በተለይ በዓለም አቀፍም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። ኤልሻዳይ፣ አሁን ባልሽው ቢጀምር እንግዲህ በሰሜን እዝ መከላከያ ሰራዊት እንግዲህ ሁለተኛ ዓመት ትላንትና ሲዘከር ነበርና ከዛ ጋር በተያያዘ እንግዲህ ስለ ኢትዮጵያ የከፈላችሁትን አንረሳም በሚል ነው እንግዲህ ሲዘካ የነበረው። በማህበራዊ ድረገጾችም ሰዎች ሲቀበሉት ነበር። የተለያዩ በተለይም የመከላከያ ሰራዊት ለሀገሪቱ የከፈለውን ዋጋ በማንሳትና የተለያዩ እንትኖችን ፎቶዎችን በማጋራት እንግዲህ እስከ ህይወት መስዋዕትነት ድረስ የሚደርስ ክፍያ ነው እንግዲህ ለሀገር የሚከፈለውና ከዚህ ጋር የተያያዘ እንግዲህ ያልተረሳው የክደት ታሪክ በሚል እንግዲህ አንድ የሰሜን እዝ አንደኛ ክፍለ ጦር አባል የነበረ ግለሰብ ቤተሰቡንና አካሉን ያጣ ግለሰብ አለና ይህንን ስትጋብዘ ነው እነጋገርበታለን። ዳይሬክተራችን ጋብዘልን።
ህዝቡ ለበር በረሰቦችም ለመከላከያ ሰራዊትም ለገም ለመላ ለሚኒተሪ ለማይረሳ ትልቅ ጥላሸት ያለባት ቃናት መቼ ማረሳት የሚያችል ቃል ጠቀምት አራት ማለት እነዚህ ህይወታቸውን ከመረት በታች ለሆኑት እኛ ምናስብበት ቃናት ያቺ ቃል አሳዛኝ ቃናት እነሱን ምናስታውስ እነሱን ምናስብ ቃናት መከላከያ ሰራዊት ማለት እንግዲህ እንዲህ ናቸው እንግዲህ እንደዚህ ቆስሎም ሳይቀር ስለ ሀገሩ አሁንም ያስጨንቀዋልና እንግዲህ አገሬ ይላ አሁንም ታያችሁት አሁን ራሱ ይሄ ሀገር እንዲቀጥል ያለውን እንትን ያስተውቃል አይደል ከነገሩም በጣም እንትን ነውና እንግዲህ በኤስኤምኤን እዚ 21ኛ የጉና ክፍለ ጦር አባል የነበረ ነው እንግዲህ ያጎቶ ልጅና እንግዲህ አካሉንም እንደዚህ ያጥቷል ግን አሁንም ይገርም ወኔ አሁንም አለና ለጋታም ሰው እንትሙና ከዚህ አንጻር እንግዲህ የመከላከያ ሰራዊት ለሀገሩ የሚከፍለውን እንትን ምናይ ባጭሩ ለማየት እንትን ይሆናልና ማሳያ ይሆናልና ይሄ በማህበራዊ ደገጾችም ሰዎች በተለያዩ መንገድ ሲቀበሉት የነትላንት ወስተ ደርጎት ሲቀበሉት የነበረው ነው በመከላከያ ሰራዊት በተለያየ መንገድም የጥቅምት 24 መዘከሩ ሁለተኛ አመት መዘከሩን ተከትሎ ሰዎች በተለያየ መንገድ ያንንም ሲዘክሩ የነበረው ጉዳይ ነውና አገሪቱን አሁን ላለችበት ወይም ለማጽናት እንግዲህ የአገርን ክብር እየጠበቁም ይገኛሉ የሚለውን ለመግለጽ ነው። ሌላው እንግዲህ ቀደም ሲገልጹት የነበረው ትልቅ በማህበራዊ ደገጾች መነጋገሪያ ከነበረው ጉዳይ መካከል በአፍሪካ ህብረት አማካኝነት ድረሰው ስምምነት ስኬት እንግዲህ በርካታ ሀገራት ድጋፋቸውን ያሳዩ ነው የሚገኙት እንግዲህ የአፍሪካ ሀገራትም የአውሮፓ ሀገራትም እንኳን ደስ አላችሁ መልእክቶችን ጨምሮ የበርካቶች ህይወትን ኑሮን ያወደመው ጦርነት ለማስቆም ተስፋ ሰጪ ነው ይሄ አሁን የሚደረገውና ለአብነትም እንግዲህ አፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዝዳንት ማሊሳል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የመንግስታቱ ድርጅት ጻፊ አንቶኒዮ ጉተሬዝን ጨምሮ የአውሮፓ ህብረት የውጭ ጉዳይ ደህንነት ፖሊሲ ከፍተኛ ተወካይ ሁኔታ ጆሴፍ ቦሬልን ጨምሮ ሌሎችም እንደዚህ መልእክቶችን ሲያስተላልፉ ነበርና በርካቶች አፍሪካ ሀገራት ኑስ ሁሉ በሚባል ደረጃ ይሄ ግን ትልቁ ነገር መሬት ላይ ወርዶ ቀደም ሲገልጹት እንደነበረው መሬት ላይ ወርዶ ስምምነቱ እንግዲህ ኢትዮጵያን ጥቅም ማስከበር አለበት በሚለው ነው። ይሄን ባይዘይ በማዊ ደረጃዎችም ትላንት ሰዎች ሲነጋገሩበት የነበረው ጉዳይ ስምምነት ላይ ደረሱ አካላት ይህን ስምምነት መሬት ላይ አውርደው ኢትዮጵያ እንግዲህ ታላቅ ሀገር ናት ትልቅ ሀገር ናት ይህን ታላቅነቷን የሚመጥን ማየት አለብን እንግዲህ እርስ በርስ ጦርነት ነውና ኢትዮጵያን እንግዲህ መጥፎ ስም ያሰጠ ነው እንግዲህ በጣም እርስ በርስ ጦርነት አንዳንዴ በጣም አደገኛ ነውና ያን ከእልቂቱ ባሻገር እንግዲህ ሁሉም ሰዎች አሁን ሲገልጹት የነበረው ማህበራዊ ደገጾች ምንድነው ኢኮኖሚው አካል ጉዳትን መፈናቀሉን ምናምን ጨምሮ ያ ብቻም ሳይሆን ኢኮኖሚካሊ በጣም የጎዳን ጦርነት ነውና በእያንዳንዱ ቤት የገባ ጦርነት ነውና ሰላም ይሻላናል የሚሉ መልእክቶች በሰፊ ነው ሲንጸባረቁ የነበሩትና ይሄ ትልቅ መነጋገሪያ የነበረ ጉዳይ ነው። ቀደም እናንተም ስትነሱት ነበር እያንዳንዱ ሰው ፊል ሲያደርገው የነበረ ጉዳይ ነው። እንግዲህ ወደ ቀጣዩ መረጃ ለማለፍ ወደ ግብጽ ነው እንግዲህ የምንሄደውና ግብጽ የቻይናውን ማንደሪን ቋንቋ ሁለተኛው ቋንቋ ሊታደርግ ነው የሚለው ሌላው መነጋገሪያ ጉዳይ ነው። እንግዲህ ቻይና ይሄንን ልታደርግ ይችላል እንግዲህ የንግድ በተለይም የቻይና ወደ እንትኑ በጣም ከግብጽ ጋር የነበራት የንግድ ግንኙነት ባይዘይ ሁለተኛው ባለፉት 8 አመታት ሁለተኛው አገር እንደሆነ ሲተገለጸው 2020 በተደረገው ስምምነት ቻይናና ግብጽ ሁለቱ አገራት ይህን ቋንቋቸውን ለማስፋፋት የሚረዳ ስምምነት አድርገዋል። አሁን በፓይለት ደረጃ ተጀምሮ በ12 ሁለተኛ ደረጃ ትምህርት ቤቶች ተጀምሮ አሁን እንደምታየው እንግዲህ ቻይና ሁለተኛው ቋንቋ ግብጽ ለማድረግ እንግዲህ ያደረገች ነው። እንግዲህ የንግድ ሁኔታው የንግዱ መስፋፋት እንግዲህ ይሄን የቻይና ቋንቋን በጣም በአለም ያስፋፋን እንገኛውና እንግዲህ በአገራችንም እንግዲህ ብዙ የቻይና ትምህርት ቤቶች አሉ እኛ ማገርና የአዲስ አበባ ዩኒቨርሲቲን ጨምሮ ይሰጣልና የቻይና ቋንቋን እንግዲህ
هون بتلاقيهم يجاينا مسافات باي كونامي أكم مسافات تكتلو بملا أجرنا يتسافان باجي بعلى ما أشنم كدوران بمن ناجر كدوران دنوجن بهم باجرات يسافف تيجي نعلو يميلونهم كده جبسم هنن قانقوا يسافف أشنو يميلونهم كده ورنيام هنا كده يوم تعلم يميلون نانتم بيجونات لكن هم كده لزاري أسكوا أشوم رجوا تاني مسألة شنا ተመልካቾቻችን አሁንም ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። አሁን እንግዲህ ሳምንቱን በታሪካችን ላይ እንገኛለን። ሳምንቱን በታሪክ ልናስቃኛችሁ የወደድነው ደራሲና ገጣሚ ባለቀኔ ስለ ከበደ ሚካኤል ነው። እንግዲህ ከበደ ሚካኤል እንግዲህ በድርሰት ስራዎቹ ይታወቃል። ከነዚህም ከደረሳቸው መጻፍቶች 30 የሚሆኑ መጻፎችንም አበርክቷል። ከዛም ባሻገር ደግሞ የቲያትር ለቲያትር የሚሆኑም ስራዎችንም ለተደራሲያን አድርሷል። ከነዚህም ውስጥ እንግዲህ የትንቢት ቀጠሮ የቅጣት ማዕበልና ካሊብ የመሳሰሉትን መጻፍቶች እንግዲህ ለተደራሲያን እንዲሁም ደግሞ የቲያትር ስራን ለተደራሲያኖችም አድርሷል። አዎ በስነ ጽሁፍ ስራዎቹ በተለይ ደግሞ በስፋት ይታወቃል። ከበደ ሚካኤል በተለይ ታሪክና ምሳሌ እንዲሁም ደግሞ ጃፓን እንደምንሰለጠነች የሚሉት መጻፍት ለኔ በተለይ ከመርጦች ውስጥ መካከላቸው በብዛትም በተለይ በሰራቸው ስራዎች በተለይ ደግሞ ይዘታቸው ሚለውጡ በተለይ አሁን ጃፓን እንደምንሰለጠነች በወቅቱ ምናልባት ኢትዮጵያውያን እንኳን በጣም ቢረዱት ኖሮ መጻፉን ትልቅ ደረጃ ላይ መድረስ የሚቻልበት መጻፍ ጭምር የነበረ ነው። ጃፓን እንደምንሰለጠነች እንግዲህ በዚህ አጋጣሚ እንጋብዛለን። እኛም በሪፖርተራችን ማህሪ አለሙ ደግሞ አጠቃላይ የነበረውን ታሪኩን ያስተዋውሰናል። እሱን እንከታተል። በኢትዮጵያ የስነ ጽሁፍ ታሪክ ስመጥር ከሆኑ ታላላቅ ጸሐፊያን መካከል ስማቸው በቀዳሚነት ይጠቀሳል። እኒህ ታላቅ ሰው ገጣሚ፣ ደራሲና ባለቅኔ ሲሆኑ ለስነ ጽሁፍ ዘርፉ ትልቅ አሻራ ያሳረፉና ቅኔያዘል ንግግርን ተጠቅመው ቀላል በሆነ የቋንቋ መልእክት በሚያስተላልፏቸው ጽሁፎቻቸው በብዙዎቹ ዘንድ እንዲታወቁ አድርጓቸዋል። ከበደ ሚካኤል አይኔለውም አሉ የሰነፍ ልመና ወደ አምላክ ሲጸልይ ማታ በልቦና መንገዱ ሳይመታኝ ባባራ በጭቃ አድርገኝ ይለዋል ላገሬ እንድበቃ እንጦጦ ተኝቼ ሐረር እንድነቃ። የደራሲው አይረሴ ስራዎችን እንዲሁ አባይን በጭልፋ እንዲሉ እንጂ 30 የሚጠጉ መጻሕፍትን ያበረከቱ ሲሆን የትንቢት ቀጠሮ፣ የቅጣት ማዕበል፣ ካሊብና ሃኒባል የተሰኙ የቲያትር ስራዎችንም እንካችሁ ብለዋል። መጻሕፍቶቹ አንባቢያኑን በድሜ ስብጥር ያካተቱ ሲሆን ከተመርታዊ ዘርፍ ታሪክና ምሳሌ፣ የህሊና ብርሃን፣ የቅኔ ውበት፣ ጃፓን እንደምን ሰለጠነች፣ ታላላቅ ሰዎችና የስልጣኔ አየር የተሰኙ ሲሆን ግርማዊነታቸው በአሜሪካ ሀገር፣ ኢትዮጵያ የጥንት ስልጣኔ የሚሉና ሌሎችም ስራዎች ዘመናዊ ሽሬ በመሆን ዛሬም ተነባቢ ሆነው ቀጥለዋል። ባለልዩ የስነ ጽሑፍ ተሰጥቶ ተደርገው የሚወሰዱት ከበደ ሚካኤል በትምህርት ሚኒስቴር፣ በውጭ ጉዳይ ሚኒስቴር፣ በብሔራዊ መጽሐፍት ቤት በዳይሬክተርነት ያገለግሉ ሲሆን በአጠቃላይ ለሀገር ላበረከቱት አስተዋጽኦ የክብር ዶክትሬትም ተበርክቶላቸው ነበር። በደርግ ስርዓተ መንግስት ስርዓትና እንግልት የደረሰባቸው ደራሲው በሰሜን ሸዋ ውስጥ አንኮበር ከተማ ከአባታቸው አቶ አይታገድና ከእናታቸው ወይዘሮ አጸደ ሚካኤል የተወለዱ ሲሆን አባታቸው አካባቢውን ለቀው ሳይመለሱ በመቅረታቸው በእናታቸው አባት ስም እንዲጠሩ ምክንያት እንደሆነ ታሪክ ያስታውሳቸዋል። ደራሲው ህያውነት ያላቸውን ስራዎቻቸውን ለትውልድ አስረክበው በተወለዱ በ83 ዓመታቸው ህዳር 3 1991 ህይወታቸው ያለፈ ሲሆን በዚህ በያዝነው ሳምንት በ1909 ዓመተ ምህረት ደግሞ እንደተወለዱ ሳምንቱን በታሪክ ዘገባችን አስተዋውሰናል። ህብረት ባንክ አልመገባው መሰረት በሁለተኛው ዙር ይቆጥቡ ይቀበሉ ይመንዝሩ ይሸለሙ መርሃ ግብር እድለኞችን ሸልሟል። አንደኛ ጣ ሱዚኪ ዲዛይር የቤት አውቶሞቢል ህብረት ባንክ ጣሉን አክባሪ ባንክ ሆኖ አግኝቻለሁ። ስለዚህ እጅግ በጣም አመሰግናለሁ። በሁለተኛ ጣ ባለ 3 እግር ተሽከርካሪ ሁለተኛ ጣ ደርሶኝ የባጃጅ ተሸላሚ ሆኛለሁ። ዛሬ በጣም ደስ ብሎኛል። እንዲሁም ሌሎች በርካታ ሽልማቶችን ለእድለኞች አበርክቷል ህብረት ባንክ።
ባንክ በሶስተኛው ዙር የይቆጥቡ ይቀበሉ ይመንዝሩ ይሸለሙ መርሃ ግብር ከ200 ብር ጀምረው ሲቆጥቡ ወይም $50 በላይ ሌሎች የውጭ ሀገር ገንዘቦችን ሲመነዝሩ እንዲሁም ሲቀበሉ በርካታ ሽልማቶችን ይዞላችሁ መቅረቡን ሲያበስር በታላቅ ደስታ ነው። በአንደኛ ጣ ዘመናዊ የቤት መኪና፣ በሁለተኛ ጣ ባለ 3 እግር ተሽከርካሪ፣ በሶስተኛ ጣ የውሃ ፓምፕ እንዲሁም ሌሎች በርካታ ሽልማቶችን ይዞላችሁ ቀርበዋል። ሰናዳችንን ተመልክተን ደግሞ በተከታይነት መሸጋጋሪያዎችንም ተመልክተናል። አሁን ሰዓቱ ስፖርት ነው። ስፖርታዊ መረጃዎችን ሊያደርሰን ደግሞ ነጻነት ጫን ያለው እዚህ ይገኛል። ተነስተን ነጻነት አብራችሁ እንደምናችሁ መስገን ምን አለ እጅ ላይ ቀዳሚ አርገን ምን መለከተው የኢትዮጵያ አትሌቲክስ ፌዴሬሽን በየአመቱ የሚያዘጋጀውን የ30 ኪሎ ሜትር ሩጫ ውድድርን መለከታለን። ከዛ ውጪ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎችም ዛሬ ይጀምራሉ። የ6ኛ ሳምንት የዩሮፓ ሊግ ውጤቶችም አሉ። ነኝ እናነሳለን። አመሰግናለሁ። እንግዲህ የስፖርት ዘገባችን የክብር ስፖንሰር ህብረት ባንክን እያመሰገንኩኝ ወደ መረጃዎቹ አልፋለሁኝ። ቀደም ብዬ እንዳነሳሁት የኢትዮጵያ አትሌቲክስ ፌዴሬሽን በየአመቱ የሚያዘጋጀው የ30 ኪሎ ሜትር የጎዳና ላይ ሩጫ ውድድር ዘንድሮም ይከውናል ለ9ኛ ጊዜ። አምና በኮቪድ ምክንያት ይህ ውድድር አልነበረም ነበረ። ዘንድሮ ግን ለ9ኛ ጊዜ እንግዲህ በቢሾፍቱ ከተማ ይከውናል ተብሎ ነው የሚጠበቀው። ትናንትናም ደግሞ ጋዜጣዊ መግለጫ ተሰጥቶ ነበር። የኢትዮጵያ አትሌቲክስ ፌዴሬሽን በጽፈት ቤቱ ጋዜጣዊ መግለጫ ሰጥቷል። አቶ ዮሐንስ እንግዳ የፌዴሬሽኑ ጽፈት ቤት ተወካይና አቶ አሰፋ ዳኜ የውድድሩና ተሳትፎ ሂደት መሪን እንዲሁም አቶ ስለሺ በስራት የኮሙኒኬሽን ስራ ሂደት ተጠሪ ይህንን መግለጫ ሰጥቷል። በአጠቃላይ በዚህ ውድድር ላይ ከ404 የሚሆኑ አትሌቶች መዝገባቸውን አጠናቋል። በዚህ ውድድር ላይ ይሳተፋሉ ተብሎ ነው የሚጠበቀው። አስቀድሞ ግን ቅድመ ዝግጅቱ ሙሉ በሙሉ መጠናቀቁም ጭምር ነው ማንሳት የቻሉት በትናንትናው ጋዜጣዊ መግለጫ ላይ። በተሳትፎ ደረጃ ይሄኛው በርካታ አትሌቶች ወይም ተሳታፊዎች የሚሳተፉበት መሆኑም ጭምር ተመላክቷል። ከአንድ እስከ ሶስት ለወጡ አትሌቶች የወርቅ እስከ ናስ ያለው ሜዳሊያ ገንዘብ ጨምሮ ይሸለማሉ። አንደኛ የወጣ 40 ሺህ እንዲሁም ደግሞ ሁለተኛ 20 ሺህ እና ሶስተኛ የወጣ 18000 አራተኛ 16000 ያለ እስከ ስምንተኛ የወጡ አትሌቶች የገንዘብ ሽልማት እንደሚበረከትላቸውም ጭምር ተነስተዋል። አንጋፋ አትሌቶችን ለመጀመሪያ ጊዜ በዚህ በ30 ኪሎ ሜትር የጎዳና ላይ ውድድር ላይ ይሳተፋሉ። ይህም ደግሞ አዲስ ነገር መሆኑ ነው በዚህኛው የውድድር የተገለጸው። ከዛ ባሻገር እንግዲህ የውድድሩ ዓላማ ተተኪ አትሌቶችን ለማፍራት እንዲሁም ደግሞ አትሌቶች በቂ ውድድር እንዲያገኙ እንዲያግዝ ጭምር ታስቦ መሆኑ ነው የተገለጸው። ስለዚህ የፊታችን እሁድ ቢሾፍቱ ላይ ይህ የ30 ኪሎ ሜትር የጎዳና ላይ ሩጫ ለ9ኛ ጊዜ በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት ይከወናል ተብሎ ነው የሚጠበቀው። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ ደግሞ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ6ኛ ሳምንት ጨዋታዎች ዛሬ ይጀምራሉ። ሁለት መርሃ ግብሮች ናቸው የሚደረጉት። እንደሚታወሰው እስከ 5ኛ ሳምንት የነበሩ ጨዋታዎች በባህር ዳር ከተማ ነበር ሲከናወን የነበረው በባህር ዳር ስታዲየም። አሁን ደግሞ የ6ኛ ሳምንት ጨዋታዎች በድሬዳዋ ከተማ ስታዲየም መከናወን ይጀምራሉ። ዛሬ ቀን 10 ሰዓት ላይ ኢትዮጵያ መድን ከባህር ዳር ከተማ የሚያደርጉት ጨዋታ ቀዳሚው መርሃ ግብር መሆኑ ነው መረጃው የሚያሳየው። እንግዲህ ኢትዮጵያ መድን እንደሚታወቀው በሊጉ ሁለተኛ ደረጃ ላይ ይገኛል። ከቅዱስ ጊዮርጊስ ጋር በኩል 12 ነጥብ ሊጉን እየመራ ነው የሚገኘው። ዛሬ ባህር ዳር ከተማን የሚያሸንፍ ከሆነ ወደ ሊግ መሪነቱ የሚመጣ ቡድን ነው። ሊጉ ሲጀምር በመጀመሪያው ሳምንት ጨዋታ 7-1 ነበር በቅዱስ ጊዮርጊስ ሽንፈት ያስተናገደው። ከዛ በኋላ ያሉትን ጨዋታዎችን አራቱንም ማሸነፍ ችሏል። ስለዚህ ዛሬም በጥሩ ስነ ልቦና መርሃ ግብሩን ያከናውናል። የሚያሸንፍ 3 ነጥብ የሚያገኝ ከሆነ ወደ ሊግ መሪነቱ የሚመጣበትን እድል ነው የሚያመቻቸው። ከዛ ውጪ ባህር ዳር ከተማ ወደ ሶስተኛ ደረጃ ከፍ የማለት እድል አለው። 11 ነጥብ ይኖረዋል ዛሬ የሚያሸንፍ ከሆነ። ስለዚህ በሁለቱ መካከል የሚከወን ጨዋታ ይጠበቃል። ምሽት 1 ሰዓት ላይም እንዲሁ ድሬዳዋ ከተማ ከኢትዮጵያ ቡና የሚያከናውኑት ጨዋታ ይጠበቃል። ድሬዳዋ ከተማ በባህር ዳር የነበረው ቆይታ ጥሩ አልነበረም። ነገር ግን አሁን ወደ ከተማው ተመልሶ በደጋፊዎቹ ፊት የሚያከናውነው የመጀመሪያ ጨዋታ ነው። ስለዚህ ከወዲሁ 3 ነጥብ መሰብሰብ ይጠበቅበታል ወራጅ ቀጠና ውስጥ ከሚገኙ
የሚገኙም አራት አራት ነጥብ ከያዙ አራት ክለቦች መካከል አንዱ ነውና በርግጥ አሁን 13ኛ ደረጃ ላይ ነው የሚገኘው ድሪድ 12ኛ ደረጃ ላይ ነው የሚገኘውና አሁን በሜዳው በደጋፊዎቹ ፊት 3 ነጥብ ለማሳካትና በቀጣይ ሳምንታት የሚከናወኑትን ጨዋታዎች በድል ለመወጣት የሚያከናውነው ጨዋታ ነው። ኢትዮጵያ ቡና 10 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። ከመሪዎቹ የሁለት ነጥብ ልዩነት ነው የሚኖረው። ስለዚህ ዛሬ አሸንፎ ኢትዮጵያ መድን ውጤት የማያገኝ ከሆነ ኢትዮጵያ ቡና ወደ መሪነት የሚመጣበትን እድል የሚያመቻችበት አጋጣሚ ይፈጠራል። እንግዲህ ድሬዳዋ ከተማ ይህንን ጨዋታ ለማስተናገድ ቅድመ ዝግጅቶችን ሙሉ በሙሉ አጠናቋል። የተለያዩ እድሳቶችን አድርጓል። የመጫወቻ ሜዳ ላይ እንዲሁም ደግሞ የመልበሻ ቤት እድሳቶችም ተከናውኗል። ሁለት ትላልቅ ስክሪኖችም ተገጥመዋል። ደጋፊዎች በሃይላይት ጨዋታዎቹን እዛው መመልከት እንደሚችሉ ነው እንግዲህ የተጠቀሰው። ስለዚህ ዛሬ የቤትኪንግ ኢትዮጵያ ፕሪሚየር ሊግ 6ኛ ሳምንት ጨዋታዎች ይጀምራሉ። ከዛ ውጪ እንግዲህ ወደ ውጭ መረጃዎቻችን ስናልፍ ደግሞ የዩሮፓ ሊግ የምድብ መጨረሻ ጨዋታዎች እናነሳለን። አርሰናል ትናንትና ምድቡን በበላይነት ያጠናቀቀበትን ውጤት ነበር ማስመዝገብ የቻለው። ዙሪክን በሜዳው አስተናግዶ ኬራን ቸርኒ 17ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ 1-0 አሸንፏል። ውጤቱን ተከትሎም 15 ነጥቦችን ሰብስቦ ምድቡን በበላይነት አጠናቋል። ከዚህ በፊት ስጋት ነበር ምናልባት በዙሪክ ተሸንፎ ፒኤስቪ አይንዶቨን ደግሞ ቦዶ የሚያሸንፍ ከሆነ አርሰናል በምድቡ ሁለተኛ ደረጃን ይዞ ያጠናቀቃል። ያ ደግሞ ወደ ዩሮፓ ሊጉ ለማለፍ ከአውሮፓ ሻምፒዮንስ ሊግ ሶስተኛ ደረጃን ይዞ ካጠናቀቁ ክለቦች ጋር የጥሎ ማለፍ ጨዋታ ካደረገ በኋላ ነው ይህንን የሚያረጋግጠው። ነገር ግን ትናንትና ማሸነፉን ተከትሎ ከወዲሁ ጥሎ ማለፉን መቀላቀሉ ያረጋገጠ ክለብ ሆኗል። ትናንትና ገብርኤል ሄሱስ የተወሰኑ የግብ አጋጣሚዎችን አግኝተው ሳይጠቀሙበት ቀርተዋል። ይህ ተጫዋች ተከታታይ 8ኛ ጨዋታ ነው ያለ ግብ እየተጓዘ የሚገኘው። ትናንትና እድል አግኝተው ሳይጠቀምበት ቀርተዋል እና አሰልጣኝ ሚኬል አርቴታ ምንም እንኳን ግብ አያስቆጥርም በባለፈው ኖቲንጋም ፎረስትን ባሸንፉበት ጨዋታ 3 ግብ የሆኑ ኳሶችን አመቻችቶ አቀብለዋል እና ትናንትናም ለቡድኑ ስኬት ጥሩ አስተዋጽኦን አበርክተዋል። በዚህ መልኩ ይቀጥላል ግን ወደ ግብ አስቆጣሪነቱም ይመለሳል ብዬ አስባለሁ ብለዋል። ሌላኛው ሪያል ሶሲዳድ ከማንቸስተር ዩናይትድ ያደረጉት ማንቸስተር ዩናይትድ ሁለተኛ ደረጃን ይዞ ያጠናቀቀበትን ውጤት ያስመዘገበበት ነው። ምንም እንኳን 1-0 በሆነው ውጤት ወጣቱ ተጫዋች አሊያንድሮ ጋርናቾ 17ኛው ደቂቃ ላይ የመጀመሪያ ግቡን ለማንቸስተር ዩናይትድ ባስቆጠራት ግብ ዩናይትድ ሪያል ሶሲዳድን በሜዳው ቢያሸንፍም አንድ ግብ ያስፈልገው ነበር የምድቡ መሪ ሆኖ ለማጠናቀቅ። ነገር ግን ክርስቲያኖ ሮናልዶ በጣም ንጹህ ጎል አግኝቶ ነበር፣ ከግብ ጠባቂ ጋር ተገናኝቶ ያንን መጠቀም አልቻለም። ከዛ ውጪ ግን በሁለተኛው አጋማሽ እጅግ ተቸግሮ ነበር። ሪያል ሶሲዳድ ተጭኖ ሲጫወት ነበር። ይህን ያህል ኢላማቸውን የጠበቁ ሙከራዎችን ማድረግ ባይችሉም የተሻለ ነበር ማለት ይቻላል ሪያል ሶሲዳድ። በዚህም ደግሞ ምድቡን በእኩል 15 ነጥብ እየመሩ በግብ ክፍያ ግን ሪያል ሶሲዳድ ተሽሎ በመገኘት ወደ ጥሎ ማለፉ ቀላሉ መቀላቀል የቻለ ወይም በቀጥታ መቀላቀል የቻለ ክለብ ሆኗል። ማንቸስተር ዩናይትድ ግን በቀጣይ ከነ ባርሴሎና፣ ዩቬንቱስ፣ አያክስ የመሳሰሉ ክለቦች ይጠብቁታል። ምናልባትም ሰኞ ለታ የምድብ ድልድል ይፋ ይሆናል። ከዛ በኋላ ተጨማሪ በውድድር አመቱ ካላንደር ውስጥ ተጨማሪ ጨዋታ ያደርጋል ወደ ጥሎ ማለፉ ለመቀላቀል። ስለዚህ ሁለተኛ ደረጃ ይዞ መውጣቱ ምናልባት አስቸጋሪ ሊያደርግበት ይችላል። በርካታ ጨዋታዎችም ተደርጎ ነበር። ላዚዮ ትናንትና ከዩሮፓ ሊግ የተሰናበተበት ውጤት አስመዝግቦ ነበር። በፊዮኖርድ 1-0 በሆነ ውጤት ሽንፈት አስተናግዷል። አስቀድሞ ሊዮኖች ከዚህ ቀደም በተለይ ዳይሬክተራቸው ሮማን ሲወቅሱ ነበር። ሮማ የኮንፈረንስ ሊግ ክለብ ነው፣ ነገር ግን እኛ በትልቅ ደረጃ እየተወዳደረ እንገኛለን ብለው ነበር። ነገር ግን ትናንትና ተመልሰው ወደ ኮንፈረንስ ሊግ የተቀላቀሉበትን ውጤት አስመዝግበዋል። ፊነርባቼ፣ ሪያል ቤቲስ፣ ዩኒየን ኤስቲ፣ ግሎስ፣ ፊዮኖርድ፣ ፍሬንክ ቫሮስ የመሳሰሉ ክለቦች ግን በቀጥታ የጥሎ ማለፍ ተፋላሚ ክለቦች መሆናቸውን አረጋግጠዋል። ሮማን ትናንትና አሸንፎ ሁለተኛ ደረጃን ይዞ አጠናቋል። ዌስትሃም ዩናይትድ በኮንፈረንስ ሊግ 100% ጨዋታዎችን በማሸነፍ ቀጥታ ወደ ጥሎ ማለፉን መሸጋገሩን አረጋግጧል። ትናንትና ከሜዳ ውጪ ኤፍሲ ኤስቢን አሸንፏል 3-0 በሆነ ውጤት። ፎርናልስ ሁለት ግቦችን 40ና 65ኛው ደቂቃ ላይ፣ ዳዋ ደግሞ 56ኛው ላይ በራሱ መረብ ላይ አስቆጥሯል። ስለዚህ የዴቪድ ሞይስ ቡድን በሊግ ደረጃ በሀገር ውስጥ ሊግ ምንም እንኳን ውጤታማ ባይሆንም በአውሮፓ ኮንፈረንስ ሊግ ግን በጣም ጥሩ ውጤት ነው ማስመዝገብ የቻለው። ከስድስቱ ጨዋታ ስድስቱን አሸንፎ 18 ነጥቦችን ይዞ በቀጥታ ማለፉን አረጋግጧል። ቪያሪያል
ሪያል ስታንቡል ባሳክሲር እና ኒስ ፓርቲዛን ቤልግሬድ እና ፊዮሬንቲና የመሳሰሉ ክለቦችም የኮንፈረንስ ሊግ የጥሎ ማለፍ ተፋላሚ ክለቦች መሆናቸውን አረጋግጧል። ወደ አጫጭር ጉዳዮቻችን ደግሞ እንመጣለን። የዓለም ዋንጫ ሊጀምር ወደ 16 ቀናቶች ይቀራል። ኦልሞስት 2 ሳምንት አካባቢ ማለት ነው። ነገር ግን አሁንም ሀገራት ተቃውሟቸው ለማሰማት ዝግጅት ላይ ይገኛሉ ተጫዋቾችን ጨምሮ። ይህንን ተከትሎም ፊፋ ደግሞ ለ32 ተሳታፊ ሀገራት ደብዳቤ ጽፏል። ከዚህ በኋላ ትኩረት ማድረግ ያለብን እግር ኳሱ ላይ ብቻ ነው የሚል ሐሳቡን ያነሳው። እንደሚታወቀው ኳታር ይህንን የዓለም ዋንጫን ለማዘጋጀት እድል ከተገኘች ጀምሮ ወደ 6500 ሰዎች ህይወታቸውን ስለማጣታቸው ነው የሚነሳው። ከዚህ ከዓለም ዋንጫ ዝግጅት ጋር ተያይዞ ይህንን ጋርዲያን ነበር የካቲት 2021 ላይ መረጃውን ያወጣው። ከዛ በኋላ የካታር መንግስት ደግሞ ከ2014 እስከ 20 ባሉት ዓመታት በዓለም ዋንጫ ዝግጅቱ ወደ 37 ሰዎች ናቸው ህይወታቸውን ያጡትና አሃዙ ትክክል አይደለም የሚል ነበር መንግስት መግለጫውን የሰጠው። ነገር ግን ከ37ቱ 3ቱ በቀጥታ ስራ ላይ ያሉ ነበር ህይወታቸው ማለፍ የቻሉት 2020 ላይ ይፋ ባደረጉበት መረጃ። ከዛ በኋላም ህይወታቸውን ያጡ ሰራተኞች እንዳሉ ነው የሚጠቀሱት። በተለይ ከህንድ፣ ፓኪስታን፣ ኔፓል እና ባንግላዴሽ እንዲሁም ከሌሎች ጎረቤት ሀገራት የመጡ ናቸው በዚህ የዓለም ዋንጫ ላይ የተሳተፉ የሚገኙት ስደተኞች ናቸው። ስለዚህ እነኚህ ላይ ከፍተኛ ጫናዎች ደርሷል። የሰራተኞች አያያዝ መብትም እንዲሁ ይጠቀሳል እና ስለዚህ ሀገራት ተቃውሞ ሊያነሱ ይችላሉ። በተለይም ሌላኛው ጉዳይ የተመሳሳይ ፆታ ጉዳዮች ይነሳሉ፣ የመብት አያያዝ ጉዳዮችም ይነሳሉ እና ዴንማርክ አሁን ማሊያዋ ሶስተኛ ማሊያዋ የሆነው ደብዘዝ ያለ ነው። ያ ደግሞ ህይወታቸውን ላጡትን ለማሰብ ነው የሚል ጉዳዮች ይነሳሉ። ከዛ ባሻገር ሌሎች እንዲሁ ይነሳሉ። ከፖለቲካ ጋር ተያይዞ ሩሲያ እና ዩክሬን የገቡበት ጦርነት ይታወቃል። ሩሲያን ለመቃወም እንዲሁም ደግሞ ኢራን ሩሲያን እየደገፈች ትገኛለች። እነኚህ ፖለቲካዊና ሌሎች ጉዳዮች በተቃውሞ አጀንዳ እንዳይነሱ ፊፋ ግን ለ32ቱ ተሳታፊ ሀገራት ደብዳቤ ጽፏል። ጂያን ኢንፋንቲኖ እንዲሁም ደግሞ ዋና ጸሐፊዋ ትናንትና በራሳቸው ፊርማ ፋጥማ ሳሞራ ለሀገራቱ ደብዳቤ ልኳል። ከዚህ በኋላ እንኳን ደህና መጣችሁ ማለት እንፈልጋለን። ዘርን፣ ዜግነትን እንዲሁም ጾታን ሳንለይ ሁሉንም እንኳን ደህና መጣችሁ ማለት እንፈልጋለን። ነገር ግን ከዚህ በኋላ ሁላችንም እግር ኳሱ ላይ ብቻ ትኩረት ማድረግ አለብን የሚል ሀሳብ ነው እንግዲህ ፊፋ በደብዳቤ የገለጸላቸው። በመጨረሻም የጄራርድ ፒኬን ጉዳይ እናነሳለን። ፒኬ ከእግር ኳስ ራሱን እንደሚያገል ይፋ አድርጓል። ትናንትና ምሽት ከወጡ መረጃዎች መካከል አንደኛው ነው። ይህን ያህል ይፋ የሆነ ነገር የለም። ነገር ግን እንዳስቸኳይ እንደ ቅጽበት የተነሳ ጉዳይ ነው የጄራርድ ፒኬ ከእግር ኳስ ራሱን የማግለል ጉዳይ። እንግዲህ 35 ዓመቱ ላይ ይገኛል። በትልቅ ደረጃ ባርሴሎናን እያገለገለ ይገኛል። አሁን ግን ከ600 ጨዋታዎች በኋላ የፊታችን ቅዳሜ ለባርሴሎና የመጨረሻ ጨዋታውን ያከናውንና ራሱን እንደሚያገል ያገለ ነው ይፋ ያደረገው። ከባርሴሎና አካዳሚ ከተገኘ በኋላ በማንቸስተር ዩናይትድ ቤት እግር ኳስ ህይወቱን አሳልፏል። ከዛ ወደ ባርሴሎና ተመልሶ ደግሞ በርካታ ዓመታትን አገልግሏል። ከክለቡ ጋር የተለያዩ ድሎችን አሳክተዋል። ከዩናይትድ ጋርም የፕሪሚየር ሊግና የሻምፒየንስ ሊግ ዋንጫዎችንም ያሳካ ተጫዋች ነው። ከሻኪራ ጋር እንደተለያየ ይታወቃል ከወራት በፊት። አሁን ግን ምክንያቱ በውል ይፋ ባልተደረገ መልኩ ከእግር ኳስ ራሱ እንደሚያገል ይፋ አድርጓል። ነገር ግን ባርሴሎና መቼም ቢሆን በልቡ እንደሚኖርና ተመልሶም ወደ ባርሴሎና መምጣት እንደሚችል ጄራርድ ፒኬ ሀሳቡን ሰጥቷል። እነኚህ ነበሩ። ለጤና ይስጥልኝ። እናመሰግናለን። በጣም አመሰግናለሁ። ቀናት ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ ጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
አመታት ሲያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት የኩሊት ንግዴን አሻሽዬ ህይወቴን ለመቀየር ከማልበደር ነዳጅ ለመቅዳት ብር ጎደለ ምን ተሻለ አነሰ በዛ ሳለል ከደሞዜ ቆጥቤ ትምርቴንም ዲስላሻሽል ችግርና ቅልሎ ህይወት የሚቀይር አዲስ ዲጂታል ፋይናንስ አገልግሎት በቴሌብር ቴሌብር መላ የገንዘብ ክፍተትን በክብር የሚሞላ ያለምንም ሚያጃ የሚያበድር አስተማማኝ መላ ቴሌብር እንደኪሴ ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ የጎደለውን ብር በቴሌብር እንደኪሴ ይከፍላሉ ቴሌብር ሳንዱቅ ጠብታው ሀበርሜል ይሞላል በቴሌብር ሳንዱቅ በወለድና ያለወለድ ከአንድ ብር ጀምሮ በየለቱ መቆጠብ ይቻላል ቴሌብር መላ ክፍተት የሚሞላ ቴሌብር እንደኪሴ የግብይት ዋሴ ቴሌብር ሳንዱቅ ውጥን የሚያደምቅ የፋይናንስ አገልግሎት ለሁሉም ኢትዮ ቴሌኮም ዓለም የአፍሪካን የፈጠራ ጥበብ ይወዳል ያደንቃል። አፍሪካ ትልቅ የሆነ የጨርቃጨርቅ፣ የልብስ፣ የቆዳና የቆዳ ውጤቶች ሀብት ያላት አህጉር ናት። ኢትዮጵያ ከጥቅምት 25 እስከ ጥቅምት 28 2015 በአዲስ አበባ ስካይላይት ሆቴል 8ኛው አፍሪካን ሶርሲንግ ኤንድ ፋሽን ዊክ የተሰኘውን ኢቨንት በማዘጋጀቷ ኩራት ይሰማታል። የኢንዱስትሪ ሚኒስቴር ኢትዮጵያ ታምርት በሚል ከኢትዮጵያ ጨርቃጨርቅና አልባሳት ማህበር ከሜስ ፍራንክፈርት ግሩፕ ጋር በመተባበር የተዘጋጀ የፋሽን ሳምንት ዝግጅቱ ላይ ከ50 ሀገራት በላይ የሚመጡ ከ6000 በላይ እንግዶች ይታደሙበታል። ዲዛይነር፣ አምራች አሊያም ነጋዴ ከሆኑ ይህ ዝግጅት በትክክል እርሶን ይጠቅማል። ምክንያቱም ከ30 ሀገራት በላይ የሚመጡ አምራቾች፣ ምርጥ ማሽኖች፣ ጥራት ያላቸው ጋርመንቶች ይቀርቡበታል። ስለዚህ ቀጠሮን ከወዲሁ ይያዙ። በፋሽን ኢንዱስትሪ ዓለም አቀፍ ከበሬታ ባለው በዚህ ሾው ላይ በመታደም ተጠቃሚ ይሁኑ። ቦታው ስካይላይት ሆቴል፣ ቀኑ ከጥቅምት 25 እስከ ጥቅምት 28። እዛውን ተበቀውታለን። አፍሪካን ሶርሲንግ ኤንድ ፋሽን ዊክ አዲስ አበባ። ተስፈኞች ህልማቸውን እሁን ለማድረግ ጀምበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ስራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ ይቆማል። እንቀጥላለን ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት ጤና ይስጥልኝ ኢትዮጵያችንን ነው። አሁን ደግሞ በዝርዝር ወደሚሉ ትላልቅ ሁነቶች ውስጥ የታላቁ ሩጫ አንዱ ነው። በተለይ ደግሞ በዚህ በታላቁ የኢትዮጵያ ሩጫ የሚሳተፉ የውጭ ሀገር ጎብኚዎችና የሚዲያ ተቋማትን ቁጥር በማሳደግ የኢትዮጵያን ገጽታ በመገንባትና እንዲሁም ደግሞ የቱሪዝም ልማትን ለማሳደግ ምቹ ሁኔታ ከሚፈጠርባቸው ውድድሮች መካከል አንዱ ነው። አሁን እንግዲህ 22ኛው የኢትዮጵያ ታላቁ ሩጫ 10 ኪሎ ሜትር ውድድር በመጪው ህዳር 11 2015 ዓ.ም እንደሚካሄድ ነው መረጃዎች የሚያመላክቱን። አዘጋጇ እንግዲህ ፍሬውት ረታ ተጨማሪውን ትነግራናለች። የአፍሪካ ትልቁ የጎዳና ሩጫ የዛሬ 22 ዓመት በ1993 ዓ.ም በኢትዮጵያዊው ብርቅዬ አትሌት ሻለቃ ኃይሌ ገብረስላሴ ተጀመረ ሲሆን በኢትዮጵያ የአትሌቲክስ ስፖርቱን ማሳደግ፣ ለስፖርተኞች የውድድር እድል መፍጠርና የስፖርት ቱሪዝምን ለማስፋፋት በማለም የተመሰረተ ነበር። በወቅቱ በ10,000 ተሳታፊዎች የተጀመረው ውድድሩ በአሁኑ ወቅት ከ40,000 በላይ ተሳታፊዎችን በማስተናገድ ላይ ይገኛል። ታላቁ ሩጫ በኢትዮጵያ ከተጀመረበት ዓላማ አንጻር የአትሌቲክስ ስፖርቱን ለማሳደግና የውድድር እድል ለስፖርተኞች ከመፍጠር አንጻር በኦሎምፒክ ወይም የዓለም ሻምፒዮና የሆኑ በርካታ አትሌቶችን ማፍራት ተችሏል። ለአብነት ያህልም የመጀመሪያውን ታላቁ ሩጫ በኢትዮጵያ ያሸነፈው ኃይሌ ገብረስላሴ፣ ሁለተኛውን ያሸነፈው ገብረ እግዚአብሔር ገብረ ማርያም፣ በሶስተኛው ታላቁ ሩጫ በኢትዮጵያ በሴቶች ምድብ ያሸነፈችው ጥሩነሽ ዲባባ የሚጠቀሱ ናቸው። በኢትዮጵያ ከሚገኙ ምርጥ የማራቶን ሯጮች መካከል
በሴቶች ድሬቱኒና ጠይባይር ኬሶ እንዲሁም በወንዶች ኬቱ ፈለገ በታላቁ ሩጫ በኢትዮጵያ የተሳትፎ ታሪካቸው ወደ ስኬት ለመውጣት ከቻሉ አትሌቶች መካከል ይጠቀሳሉ። ታላቁ ሩጫ በኢትዮጵያ ስፖርተኞችን ወደፊት ከማምጣት ጎን ለጎን እንደ አንድ የቱሪዝም መስህብ ጎብኚዎችን ወደ ኢትዮጵያ በመሳብ ለሀገሪቱ ቱሪዝም ልማት የበኩሉ ሚና ተጫውቷል። በየአመቱ በውድድሩ የሚሳተፉ የውጭ ሀገር ጎብኚዎችና የሚዲያ ተቋማትን ቁጥር በማሳደግ የኢትዮጵያ ገጽታን በመገንባት የቱሪዝም ልማቱን በማሳደጉ ረገድ ምቹ ሁኔታን ፈጥሯል። 22ኛው የኢትዮጵያ ታላቁ ሩጫ የ10 ኪሎ ሜትር ውድድር በመጪው ህዳር 11 2015 ዓ ም በአዲስ አበባ የሚካሄድ ይሆናል። ተመልሰናል ተመልካቾቻችን። እንግዲህ በዚህ ጉዳይ ላይ ከእንግዳ ጋር ቆይታ ልናደርግ ወድናል። በዚህም እንግዲህ የታላቁ ሩጫ በኢትዮጵያ መስራች ሻለቃ አትሌት ኃይሌ ገብረስላሴን እዚህ ስቱዲዮ ጋብዘነዋል። ጤና ይስጥልኝ ኃይሌ፣ በማለዳ ጊዜን ስለሰጠን እጅግ አድርገን እናመሰግናለን። በድጋሚ እናመሰግናለን። እንግዲህ በተለይ የዚህ የአሁኑ የታላቁ ሩጫ ከድል ማግስትም ጭምር የሚካሄድ በመሆኑ ከሌሎች ጊዜ ለየት ያደርገዋል እና እንደው ወደ በኋላ ላይ መለስ ብለን የምናነሳው ሆኖ ነገር ግን እስቲ እንደው ከመነሻ አንጻር በተለይ በኢትዮጵያ ውስጥ እንዲጀመር መነሻ ከሆነ ሀሳብ አንጻር አስተካክለህ በተለይ በታሰበው ልክ እየሄደ ነው ወይ የሚለውንስ እንዴት ታየዋለህ? ከመነሻ አንጻር እንግዲህ ያው የታላቁ ሩጫ አንዱ አጀማመሩ እኛ በአብዛኛው ኢትዮጵያኖች እንግዲህ ከኢትዮጵያ እየወጣን ሌላ ዓለም ላይ ነው እየሮጥን የምንመጣው እና በ1993 ወይንም ደግሞ እዛ ሲድኒ ኦሎምፒክ እንደሮጥኩ የታላቁ ዘ ግሬት ኖርዝራን አዘጋጆች እንድሮጥላቸው ፈለጉ። እና ከዛ ግድ የለም እኔ መሮጡን እንድሮጥላቸዋለሁ፣ ግን ኢትዮጵያ ውስጥ ለምን እንደዚህ እንደናንተ አይነት ሩጫ እንድትጀምሩ አትረዱንም አታግዙንም ብዬ አልኳቸው እና ጠየኳቸው። አግዙን ከዛ በኋላ እንትን እንላለን እና በቃ ምንም ችግር የለንም፣ ምን ብለን እናግዝ? እናንተ ግሬት ኖርዝረን ብላችኋል፣ እኛ ደግሞ ግሬት ኢትዮጵያ ረን ብለን እንጀምር ብለን በዛ ነው የጀመርነው። እና ምንድን ነው ዋናው ፍላጎቱ ኢትዮጵያ ሁል ጊዜ የሌሎች ድግስ ተቋዳሽ ብቻ ሆንን፣ የሰው ድግስ አድማቅ ወይም ደግሞ ምንድን ነው የሰው ድግስ ተበዮች ከምንሆን እኛ ደግሞ የራሳችንን እስቲ እንጀምር ብለን እንግዲህ ዛሬ 2 ዓመት ተጀመረ፣ አሁን የምታዩበት ደረጃ ደረሰ። አንዱም እንግዲህ ምኞቱም ነበረኝ እኔ ሁል ጊዜ ያው ምናልባት አይታችሁት እንደሆነ ዓለም ላይ ያሉ ውድድሮች የሚገርም ነገር ውድድር ነው። በጣም ታላላቅ ከተሞች ላይ ከታላላቅ ከተሞችም ደግሞ የሚደረጉት ሴንተር ላይ ነው፣ ዳውንታውን ላይ ነው። እኛ ደግሞ ይሄ አትሌቶችን ማፍራት አንድ ነገር ነው፣ ግን ከአትሌቲክስ ማፍራት በላይ ነው ታላቁ ሩጫ። አሁን ሩጫ እንደዚህ አይነት ይሄ ናሽናል ወይንም ደግሞ ብሔራዊ ሴሌብሬሽን የምናደርግበት ነው። አሁን ሰዎች ሁል ጊዜ እዚህ ቁጭ ብለን ብዙ አትሌቶችን አፍርተዋል ወይ ደግሞ ብዙ እንትኖችን ኦፖርቹኒቲ ውድድር ፈጥሯል፣ ለጤና ለምናምን እንደዚህ ፈጥሯል፣ ሰው እንዲሮጥ አድርጓል። እኔ ከዛም በላይ ነው፣ ስትሮጥ ሀገርም እየሮጠች ነውና ቀስ ብሎ መራመድ ብቻ አይደለም መሮጥም አለብህ፣ ለእድገትህም ለምንም ሂድ ነው የምትለው። ሁለተኛ በአንድ ሀገር ውስጥ እንደዚህ አይነት 40,000 እና ምናምን 30,000 ሰው ስታስሮጥ ምንድን ነው ሀገሪቷን በተዘዋዋሪ ምንድን ነው ሰላሟን ለሌላው ዓለም ነው የምታስገነዝበው። አሁን የታላቁ ሩጫ እንግዲህ ከስንት ዓመት በኋላ በዓለም አቀፍ ሬጅስተርድ የሆነ ከዓለም አቀፍ ሬጅስተርድ ብቻ አይደለም እንግዲህ ከአፍሪካ እኛ ቀደምት ነን ስንል የተሻለ አፍሪካ ይቅረብና ያሳየን። በዓለምም ላይ ደግሞ በጣም ጥቂት ከሚባሉት ሀገሮች መሮጥ ከሚገባቸው ተብሎ የተቀመጥን። የሚገርማችሁ በ10 ኪሎ ሜትር እኮ የረነር ወርልድ ያወጣው እኛን አንደኛ አድርጎ ነው ያወጣ ያለፈው ዓመት። ሌላ እንግዲህ ሌላ መቼስ ምንም አንደኛ አንገናኝም ከኔ ሰዎች ጋር ምን እንደሆነ አናውቅም፣ ግን የእነሱ መገዚን ላይ አንደኛ ሩጫ ብሎ ነው ያወጣ። እና ምን ልላችሁ ነው በአጠቃላይ ይሄ ውድድር እንደዚህ ተጀምሯል። አሁን ግን በሚፈለገው ለእኛ በሚፈለገው እየሄድልን ነው። ኦፍኮርስ ትልቅ ቻሌንጅ አለ። ቻሌንጁ ግን ምንድን ነው መሰላችሁ? ይሄንን ሩጫ በምንረዳበት ልክ እየተረዳ ነው አይደለም። አሁን ሁል ጊዜ እኛ የታላቁ ሩጫ በደረሰ ቁጥር የኃይሌ ያደርጉታል ወይ ደግሞ እንትኑ ያደርጉታል የታላቁ ሩጫ ኦፊስ አይደለም፣ የኃይሌም አይደለም። ይሄ የኢትዮጵያ ነው። ኢትዮጵያ ትፈልገዋለች። ኒውዮርክ እኮ እነ ለንደን፣ ፓሪስ፣ በርሊን ምናምን ቺካጎ ብትሏቸው በሙሉ ማነው ሚኒሲፓሊቲ ነው የመጀመሪያ ግንባር ቀደም ሰፖርት አድራጊ። ቺካጎ ማራቶን እኮ ዋና ስፖንሰር ሚኒሲፓሊቲው ነው። ይሄንን እንዲደረግ እኛ አሁን እንግዲህ ተመስገን ነው በስፖንሰሮቻችን፣ በእኛም በተቻለ መጠን ባለን አቅም
እያዘጋጀኑ እንግዲህ ዓለም አቀፍ ላይ ያው የዓለም የጎዳና ላይ ውድድር በካላንደር ተቀምጧል። አሁን አንዱ ጧት ማታ ከማን ከሰዎች ከማይረዱን አንዱ እንዲህ ዝም ብለን አንቀያይርም በአንድ አመት ውስጥ ነው። ምክንያቱም ስንልክላቸው የታላቁ ሩጫ በኢትዮጵያ ኖቬምበር 20 ይደረጋል ብለን ሬጅስተርድ ሆኗል። ስንቀይር ቀየርካው እናንተ እንትን ያላችሁም ሰስቴን አታደርጉም ስለዚህ በሚቀጥለው አመት እኔ እንትን ውስጥ ካላንደር ውስጥ አትገቡም ብሎ ይሰረዛል። ይሄ እንግዲህ በየአመታት ከአመታት የመጣ ለዚህ ነው አሁን እዚህ መስቀል አደባባይ ላይ እናደርጋለን። አይ ሁድለታ ፕሮግራም ሌላ ስላለ ነው ወደዚህ ቀይር ስንል ዘ ሆል ዳሜጅ ነው። ይሄንን ነው እንግዲህ እንዲረዱን ምን ፈልገው በድግግም እንደው አም ሶሪ እንግዲህ ከጥያቄ ውጪ ወጣሁና ይሄንን ካላደረግን ነገ ይሄንን በጣም እንትን እዚህ ደረጃ የደረሰ ወርቃማ እንትናችንን እንዳናጣው ሰጋለሁ። አንዳንድ ጊዜ መልካም እንግዲህ ሀይሌ ጥሩ ቆይታ እያደረግን ነው። እንደሚታወቀው እንግዲህ ታላቁ ሩጫ በኢትዮጵያ በአለም ደረጃ በስድስተኝነት በአፍሪካ ደግሞ በቀዳሚነት ደረጃ ላይ ነው የሚገኘው። ይሄ እንግዲህ ትልቅ ድል ነው እና ይሄ ድል እንዲመጣ እዚህ ደረጃ ላይ እንዲደርስ እንደ ምክንያትነት የሚነሳው ምንድን ነው ትላለህ? እንግዲህ ከዚህ ደረጃ ለመድረስ ብዙ at the same time ብዙ የተባበሩን አካላቶች አሉ። ቀደም እንደነገርካቸው የከተማ መስተዳደሩ፣ የአዲስ አበባ ፖሊስ፣ የፌደራል ፖሊሱ፣ የገቨርንመንት እንትኑ፣ ሚዲያው፣ ህብረተሰቡ ያለው ነገር ያለው ይሄ ፍላጎት እዚህ ደረጃ እንዲደርስ አርጎታል። ቀደም እንዳልሽው ከአለም መሮጥ ከመገባቸው የአለም ሩጫዎች ስድስተኛ ደረጃ ላይ ስንቀመጥ የአፍሪካ ደግሞ ቀደምት ሆነን سنቀመጥ እንዴ ዝም ብሎ ካንተን ተነሱ አይደለም። ለምሳሌ አልቀድም እንደነገርኳቸው ግሬት ኖርዘርነሮች ናቸው ይሄንን እኛን እንትን ያሉት እንድንጀምር ማለት የረዱን። አሁን እነሱ እኮ መልሰው እንደውም የነሱ እንደሆን ሁሉ ይመኙታል። ምክንያቱም እኛ ካለርፉል ነው ያምራል። ተሳታፊዎቹ አይታችሁ እንደሆነ በየአመቱ በጣም ታላላቅ አትሌቶች በእኛ ሩጫ ላይ በቃ ከሌ ብላችሁ ከመጀመሪያው ጀምሮ እስከ መጨረሻው የሮጡ በጣም ታላላቅ ሯጮች አሉ። አሁን በዝምዝርዝር እንደው ዛሬ አሁን ስማቸው እንደበጥቀስ ረጅም ስለሚፈጅ ነው እንጂ ደሞ እድለኛ ሆኖ እዚህ ተሳትፎ ያሸነፈ ሯጭ እድለኛ ነው። በጣም ባለም ላይ ቶፕ እንትን ነው የሚደርሰውና በአጠቃላይ ብቻ ምንድነው የሰዎች ተሳታፊዎች ርብርብ ያለው ኦፍኮርስ የከተማውንም ነዋሪ እናመሰግነዋለን። ለአራት ሰዓት ለአምስት ሰዓት እንዘጋለን። ግን አንድ ነገር እንዳትረሱት ምላችሁ ነገር አለ። ለምሳሌ መንገዶች ሲዘጉ ኒውዮርክ ላይ ታይም ስኩዌር ለአንድ ደቂቃ ማይዘጋ ለ12 ሰዓት ይዘጋል። ኒውዮርክ ማራቶን ላይ በርሊን እና ብራንደን ጌት ለ12 ሰዓት ነው የሚዘጉት። እነ ቺካጎ እነ ቦስተን ለንደን አሁን ለንደን ብሪጅ እንግዲህ ብዙ ሰው የሚመላለስበት ነው ዝግ ነው በዛ በለንደን ማራቶ ግዜ ትላንት አሁን ለታ የተደረገው የፍራንክፈርት ማራቶ አይታችሁት እንደሆነ ዳውንታውን ዋና የቢዝነስ ሴንተሩ ነው ሰጋ ለምንድን ነው መሰላችሁ ይፈልጋል ይሄ እኛም አሁን ይሄን ታላቁ ሩጫ አዛው ጫ አይደለም ማድረግ ያለብን ይሄ ቢዝነስ ሴንተሩ ላይ ነው በጣም አዲስ አበባ ታሪካዊ ቦታ ወይንም ደግሞ ሊታይላት የሚገባ እኛ ወር ጎይንግ ቱ ሾው ይሄንን ውድድር ካንድ ቢሊየን ያላነሰ ህዝብ ያያዋል። በኢንተርናሽናል ውድድር ማን ነው ቀራጮች ይመጣሉ እዚህ በነሱ አማካኝነት ይተላለፋል። ኳልኩሌስ እናደርገው ካንድ ቢሊየን ህዝብ በላይ በሚኖረው ሀገር ነው የሚተላለፈው። እንቶና 1 ቢሊየን 100 ሚሊየን ካየን ኢትዮጵያን ያውቁልናል። ከዛ ደግሞ የሚመጣው ጥቅም ምንድነው? ኢንቨስትመንት በሉት ቱሪዝም በሉት በጣም በርካታ ነገሮች ይመጡልናል። በጣም ጥሩ። ምናልባት እንግዲህ ቀደም ብለንም ያነሳ ነው ነበር ያሁን ውድድር ደግሞ የሚካሄደው ኢትዮጵያ አሁን ላይ የሰላም ስምምነት ላይ መድረሷ ይታወቃልና ከዚህ ቀደምም በተለይ ህብረት የሚገለጽበት ነው ይሄ ውድድርና ያሁኑ ደግሞ በተለይ ህብረትና አንድነትን ከማጠናከር አንጻር ምን ሚና ሊኖረው ይችላል ብለ ታስባለህ? በጣም ጥሩ ጥያቄ አመጣህልኝ። ታላቁ ሩጫ በጣም ታሪካዊ ነው። አንድ ነገር ወደ ኋላ ልመልስላችሁ። ምርጫ 97 ጊዜ በጣም ፓርቲዎች ዱላ ቀረሽ ክርክር ዱላ ቀረሽ ውድድር እንደውም ጭቅጭቅ ይበዛበት ነበር። ግን ታላቁ ሩጫ ላይ የተፎካካሪ ፓርቲዎች በሙሉ ያው ከአሸናፊው ፓርቲ ጀምሮ እስከ እንትን ያለው በሙሉ ነበሩ እዛ ውድድር ላይ። እንደነዚህ አይነት ኢቨንቶች በተለይ ስፖርት ከሙዚቃም ከምንም በላይ በተለየ ስፖርት ላይ ሁሉንም ያሳትፈዋል። ማሳተፍ ብቻ አይደለም ሁሉም እንዲመለከት ይጋብዘዋል። ሃይማኖት የለውም ብሔር የለውም ፖለቲካ እንትን የለውም ድጋፍ የለውም። ቅድም አሁን እንደነግራችሁ እንዳሰብኩት
እዛ በፓርቲ ፖለቲካ ክርክር ላይ ያሉ ሰዎች ሲሳተፉ አይተን ነበር በዛ ጊዜና ሁሉም የመጣው አንድ ሩጫ ነበር እና አሁንም ደግሞ በተለይ በተለይ አሁን እንግዲህ የአገራችን የሰላም ስምምነት አድርጋ ከእንትን ካለች በኋላ የሚመጣ ስለሆነ በዚህ አጋጣሚ ይሄንን አጋጣሚ ሁላችንም የምንጠቀምበት አጋጣሚ ነው። ኦፍ ኮርስ እኛ የምናሰጋጀው ስፖርት ነው። ስፖርት ደግሞ ሁሉ ጊዜ ዓለም አቀፍ ተንትኑም መርሁም ምንድነው? ሰላም ነው፣ ወዳጅነት ነው፣ ጤንነት ነው። እነዚህን ነገሮች ማከላ አድርገን በዘንድሮ አመት እንደውም የሚካሄደው ሪሊ ለየት ይላል። እስካሁን 22 ሀገር የውጭ ሀገር አምባሳደሮች ተመዝግበዋል። ወደ 200 ምናምን የሚሆኑ በቨርቹዋል የሚሮጡ ተመዝግበዋል። ውጭ ሀገር እዚህ ተለ በቨርቹዋል የሚሮጡ እንግዲህ ወደ 40 ሺህ ተሳታፊ ይኖራል እዚህ ሀገር ውስጥ። ከውጪ ለእንግዳ ሆኖ የሚመጡ ከኬንያ የሚመጡ አሉ። በዚህ አጋጣሚ ምነግራችሁ ሞሰስ ታንዊ የሚባል ሯጭ ከዚህ በፊት ጫሜን ኃይል ያወለቀ ብሎ ያለኝ ሯጭ እሱ እንግዳችን ነው። ያው በዚህ አጋጣሚ እንግዲህ እዚህ ላይ እናንተም ተገኙና እንዴት ነው ጫማ አለ እንዴት ነው ያወለቀ ብላችሁ ያገተ ይቃላል። At the same time ደግሞ ያ ቶኪዮ ኦሎምፒክ አሸናፊዋ የሴቶች ማራቶን አሸናፊም እንግዳችን ነች። ብዙ የተለያዩ የውጪ እንግዶች ደግሞ ይመጣሉ። እንዲበስም ባንጠቅሳቸውም ማለት እንደዚህ እኛ ታዋቂ ማለት ያው በስ ከስፖርት ጋር ተያዘ ነው የነገርኳችሁ። ብቻ በአጠቃላይ በዛ ለት ውድድር ስናካሂድ ያው ገጽታችን ምን ገነባበት ነው ብለናል። At the same time ደግሞ ብዙ እንግዶች ስለሚኖሩ አሁን እስካሁን ቅድም እንደነገርኳችሁ የተመዘገቡ 22 የውጭ ሀገር አምባሳደሮች አሉ። እኛ ምን እንደምንችል መቻላችንን ማሳየት መቻል አለብን። ኦፍ ኮርስ ይሄ ትላንት የጀመርነው አይደለም 22 አመት አርገናል። ጥሩ ይሆናል ብዬ ነው ማስበው። እንግዲህ ኃይሌ የታላቁ ኢትዮጵያ ሩጫ መስራች እንደመሆኑ መጠን ኢትዮጵያን በተለይም ደግሞ ታላቁ ሩጫ በስፋት የሚያጎላ ገጽታዋን በእጅጉ የሚያጎላ ሩጫ ነውና ከዚህ ቀደምም በተለያዩ ምክንያቶች ታላቁ ሩጫ ያልተካሄደባቸው የተወሰኑ ጊዜያቶችም ነበሩ። የዘንድሮን ከበፊቶቹ ጋር ስናጽንጻጽር ምን ያህል ሰዎች ይኖሩታል? ከበፊቱ የተሻለ ይሆናል ወይንስ እንደነ የቁጥሩ ጉዳይ? እስካሁን ያለው ስታቲክስ የሚያሳየን ከበፊቱ የተሻለ ነው። የተሻለ ምንሽ ጥራት ያለው ይሆናል። ብዙ ተሳታፊዎች አሉት። በተለይ ኮቪድ በነበረ ጊዜ ወረጣ ወርደን የነበረበት ተሳታፊዎችም ፍራት ስጋት የነበረበት ነው። ዘንድሮ ደግሞ እንግዲህ አሁን ደግሞ ነገሮችም እየተመቻቹልን ይመስለኛል። አሁን ተትላንዶዲያ እንትን ደቡብ አፍሪካ ላይ ሰላም ኢትዮጵያ አሁን ዓለም በሙሉ አታችሁ እንደም ፖዚቲቭ አመለካከት ላይ ነው ያለው። በጣም የሚያስደስት ነው፣ ጥሩ ጅምር ነው፣ ያደረጋችሁትን እንትን እንደግፋለን የሚል ነው። ይሄንን ደግሞኛ በሩጫው ደግሞ እናጠናክረዋለን። በሩጫ ስናጠናክር ደግሞ በጣም ቅድም እንደነገርኩሽ ሁሉም ኢትዮጵያ ምን ያህል እንትን እንደሆነች ሰላም እንደሆነ አት ሴም ታይም አዲስ አበባ በጣም ውብ ነች። በአሁኑ ሰዓት አዲስ አበባን እኔ ገርመኛል። አሁን አንዳንድ ቀረጻዎች ያካሄድን ነበር። ውነት አዲስ አበባ ነው እንደሚመስለው ነው የምትየው። አሁን እንግዲህ ይሄንን ደግሞ የግድ ልናሳየው ይገባል። ያንን ነው ማድረግ ያለብን። በዚህ አጋጣሚ የሚሰሙ እንትን ያዳመጡኝ ካሉ ሚኒሲፓሊቲው ማን ወይንም ደግሞ ካንቲባው ሁላቸውም ትብብር ማድረግ አለብን። ይሄንን ከተማችን ማስተዋወቅ ነው፣ ኢትዮጵያ የት ጋር እንዳለች ማስተዋወቅ ነው። ሯጮቻችንማ ሁሌው የትም ወደው የሚያኮሩን ስለሆነ ምንም አትጠራጠሩ፣ ጥሩ ጥሩ ሯጮች እያፈራንበት ነው። ብዙ ታላላቅ ስፖርተኞችን እያፈራን ነው። በዚህ አጋጣሚ ዘንድሮ እንደውም ሽልማቱንም ጨመር አድርገናል። 150 ሺህ አድርገናል ሁሉም እንዲሳተፍ እና ቅዳሜ ዕለት ብዙ ተመዝጋቢ ስላለብን ቅዳሜ ማጣሪያ እናደርጋለን ከክለብ ውጪ የሆኑትን አትሌቶች ተነጎዳ ማለት ነገር እና ዘንድሮ ቆንጆ ውድድር ይሆናል። ኢትዮጵያ እንግዲህ ወንደሞ ማለት የተራመደች የገፋች ነው እየሮጠች ነው። እኛ እንግዲህ ተምሳሌት ይሆናል የታላቁ ሩጫ እና የመጨረሻ ነው የማሰናገብበው። አሁንም ይህ ታላቁ ሩጫ የኃይል አይደለም፣ ይህ ታላቁ ሩጫ ወይንም የታላቁ ሩጫ ኦፊስ አይደለም። ይሄ ሩጫ የኢትዮጵያ ሩጫ ነው። ያው እስካሁን ከተጀመረ እንኳን ዋና ስራ አስኪያጆች ሶስተኛ ስራ አስኪያጅ ነው የመጣ። በአጋጣሚ አሁን ያለችውን ስራ አስኪያጃችን ሴት በጣም ጠንካራ ጎበዝ ሆነች፣ እንችላለን ሴቶች እንችላለን የሚለውን መልስ የሰጠች ልጅ ነች። እና እንግዲህ ወደፊት ሰው ኦን አድርገኑ ይሄንን እኔ ኦፍ ኮርስ አንዳንድ ጊዜ ሰው ነኝና በጣም ትንሽ አንዳንድ ነገር እሰላቻለሁ፣ በጣም እሰላቻለሁ። እኔ አሁን ወቀሳ እንትን ለማለት አይደለም የመጣሁት።
በጣም ሰው ሳይረዳኝ ሲቀር በጣም እንትን ይያልኩ ትንሽ ፍራስትሬት አደርጋለሁ። አንዳንድ በመጠይቀው እንትን ማይረዱኝ ሰዎች እባካችሁ ታላቁ ጫ ይሄን እባካችሁ ተረዱት። ይሄ እኮ ማለት ዓለም እንትን የሚልበት ነው። እንደውም አሁን አንዳንድ ጊዜ ኦፍ ኮርስ መንግስት በጣም እንትን ይያለው ነው ያወቀው ነው ያለው። አንዳንድ ጊዜ ደግሞ አንዳንድ ሰዎች አንዳንድ መስራ ቤት ላይ ያሉ ከሩጫ ብቻ ያደርጉታል። በቃ ሩጫ ብቻ ቢሆን ኖሮ ዛሬ ኒውዮርክ፣ ለንደን፣ ቦስተን ምናምን ባልኖሩ ሩጫ ብቻ ቢሆን። ምክንያቱም እዛው ውጪ ሄደው በቃ እኔ ምን ማራቶን ማሮጣው አውላላ አስፋልት ላይ አሮጣለሁ ለምን አንተ ከተማ መጣለሁ? ምክንያቱም ከተማ ላይ እኮ አንድ ሰው ሲሮጥ ታቃላችሁ እንትን ችግር አለ። ግን ይፈልጋል ከተማ እንዲሮጥ። ሲሮጥም ደግሞ በጣም ታሪካዊ ከተማው ሊታይ የሚገባበት ቦታ ነው ማሮጥ የሚፈልጉት። ቼክ አርጉት። አሁን ኒውዮርክ ማራቶን ተነጎዳ ይካሄዳል። ለትዝብት ይሆናቸዋል። እንዴት የቴት ቦታ ነው የሚሮጠው? ኡት ኒውዮርክን እንዴት እንደሚያሳዩት። እንግዲህ ቀጣዮቹ ጊዜዎች ምኞት የሚሳካበት እንዲሆን እንመኛለን። የሚመለከታቸውም እንግዲህ ድጋፍ ያደርጋሉ ብለን እናስባለን። ከልብ እናመሰግናለን። በማለዳ ስለመጣ እኔም አመሰግናለሁ። ቀጥለናል ክቡራን ተመልካቾቻችን። አሁን ደግሞ የሁለት ሰዓት አጫጭር ዜናዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን አሚር አሁንም ተገኝቷል። እንደምን አለን? እንዴት ናችሁ? ጥሩ ነው። ከኃይልሽ ጋር የነበረውን ቆይታ እያየሁ ነበር። በጣም ጥሩ ቆይታ ነው ያደረጋችሁት። ያው የታላቁ ሩጫ በቅርቡ ይደረጋል በኢትዮጵያ እና 150 ሺህ ሽልማት አለ ብሏል። እሱን ለመውሰድ በደንብ እየተዘጋጀሁ ነው። እኛም እንሳተፋለን። መልካም ጊዜ ነው። እሺ፣ አመሰግናለሁ። በድጋሚ ተገናኝተናል ክቡራን ተመልካቾቻችን። አሁን የሰዓቱን አጫጭር ዘገባዎች ወደ እናንተ አድርሳለሁ። አብራችን ቆዩ። በኢትዮጵያ ለሚደረገው የሰላም ግንባታ ሂደት ቱርክ ድጋፍ ለማድረግ ዝግጁ መሆኗን የቱርክ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታወቀ። ቱርክ ከኢትዮጵያ መንግስትና በህወሓት መካከል በተደረሰው የሰላም ስምምነት የተሰማትን ደስታ ገልጻ አድናቆት እንዳላትም ገልጻለች። የተደረሰው ስምምነት ዘላቂ እንደሚሆን ተስፋ እናደርጋለንም ብሏል ሚኒስቴሩ በመግለጫው። የሰላም ውይይቱ እንዲካሄድ ጥረት ላደረጉና ላስተባበሩ አካላትም ምስጋና እናቀርባለን ብለዋል። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ኢትዮጵያ እያካሄደችው ላለው የመልሶ ማቋቋምና ግንባታ ስራ ቻይና የምታደርገውን ድጋፍ አጠናክራ እንድትቀጥል ጠየቁ። አምባሳደር ተሾመ ቶጋ ከቻይና ህዝብ ለውጭ ሀገራት ወዳጅነት ማህበር ምክትል ፕሬዚዳንት አምባሳደር ጂያንግ ጂያንግ ጋር ሁለቱ ሀገራት በትብብር በሚሰሩባቸው ጉዳዮች ላይ ተወያይተዋል። አምባሳደር ተሾመ ቶጋ እንዳሉት የኢትዮጵያ መንግስት በግጭቱ የወደሙ መሰረተ ልማቶችን መልሶ ለመገንባትና ተፈናቃዮችን መልሶ ለማቋቋም ጥረት እያደረገ መሆኑን ጠቁመዋል። ለዚህ ተግባራዊነት የቻይና የተለመደ ትብብር እንደማይለይ ያላቸውን እምነት ገልጸው መንግስት ከሰብአዊ ድርጅቶች ጋር በትብብር በመስራት በግጭቱ ችግር ለደረሰባቸው ወገኖች የሰብአዊ እርዳታ ማቅረቡን አጠናክሮ እንደሚቀጥል ተናግረዋል። ኢትዮጵያ የውስጥ ጉዳዩን በራሷ እንድትፈታ ቻይና ለምታሳየው በመርህ ላይ የተመሰረተ አቋምና ጠንካራ ድጋፍም የኢትዮጵያ መንግስት አድናቆት ያለው መሆኑን ገልጸዋል። አምባሳደር ጂያንግ ጂያንግ በበኩላቸው ኢትዮጵያ የቻይና ስትራቴጂክ አጋር እንደመሆኗ ለጋራ ብልጽግና በትብብር ተግተን እንሰራለን ብለዋል። በመጀመሪያ ሩብ ዓመት በተደረገ ክትትልና የቁጥጥር ስራ በአራት ክልሎች በህገወጥ መልኩ ግብይት ላይ ሊውል የነበረ 500153 ሊትር በላይ ነዳጅ በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ እንዳስታወቀው በአማራ ክልል 39850 ሊትር፣ በኦሮሚያ ክልል 49520 ሊትር፣ በሶማሌ 12560 ሊትር እንዲሁም በደቡብ ምዕራብ 39568 ሊትር በድምሩ 500153 ሊትር የነዳጅ ምርት ተይዘዋል። በተመሳሳይ ባለፉት 3 ወራት በአራት ክልሎች በአዲስ አበባ 54976 ኩንታል ሲሚንቶ፣ በኦሮሚያ ክልል 14094 ኩንታል ሲሚንቶ፣ በአማራ ክልል 1914 ኩንታልና በሶማሌ ክልል 530 ኩንታል በድምሩ 71514 ኩንታል ሲሚንቶ ተይዘዋል። በህገወጥ አካላት ላይ አስተዳደራዊ እርምጃ ተወስዶባቸዋል። በቀጣይም ከሚመለከታቸው ባለድርሻ አካላት ጋር በመሆን መሰል እርምጃዎች የሚወሰዱ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። ወደ ውጭ ዜናችን እናልፋለን። የህንድ ዋና ከተማ ኒው ደልሂ ለከፋ የአየር ብክለት መዳረጓ ተነገረ።
አሁን ላይ በከተማዋ 20 ሚሊዮን ሰዎች ለከፋ የአየር ብክለት የተጋለጡ ናቸው ተብሏል። የህፃናት የትምህርት ቤት መውጫና መግቢያ ሰዓታት ላይ የአየር ብክለቱ የከፋ እንደሚሆንና በዚህም መቸገራቸውን ወላጆች ተናግረዋል። መንግስት በከተማው የአየር ብክለት መጠንን ለመቀነስ በትኩረት እየሰራ አይደለም ሲሉ ወቅሰዋል። የህንዷና ከተማ ኒው ደልሂ አሁን ላይ ለከፋና ለአደገኛ የአየር ብክለት የተጋለጠች ከተማ መሆኗን የዘገበው ሮይተርስ ነው። ክብራን ተመልካቾቻችን ለጤና ስትሪም ኢትዮጵያ የምራፍ 2 አጫጭር ዘገባዎች የተከታተላችኋቸውን ይመስላሉ። ዘገባዎቹን አሚር ጌታው አድረስኩኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ጤና ስትሪም ኢትዮጵያ እስከ 2 ሰዓት ተኩል ድረስ ከእናንተ ጋር ቆይታ ያደርጋል። ወደ እናንተ ልመለስ። አሚር በጣም እናመሰግናለን። አመሰግናለሁ። ተመለስን ተመልካቾቻችን። እንግዲህ አሁን ምዕራፍ 2 ላይ እንገኛለን። እንግዲህ በምዕራፍ 2 አሁን የምናልፈው ወደ አየር ትንበያ ነው። ወደዛው እናልፋለን። ክብራን ተመልካቾቻችን አሁን ደግሞ የቢዝነስ መረጃዎች ወደ እናንተ ሊደርሱ ነው። ባልደረባችን ማርታ ግርማዚ ትገኛለች። ጤና ይስጥል ማርታ፣ እንደምን ቆይታችኋል? አለን። አመሰግናለሁ። እንግዲህ ለጤና ስትሊንክ ያዝናቸው መረጃዎች ውስጥ በቅድሚያነት ልዩ ትኩረትን በመስጠት ግለሰቦች፣ ተቋማትና ባለሀብቶች በሰፋፊ እርሻ ልማት ላይ መሰማራታቸውን የደቡብ ክልል ግብርና ቢሮ አስታውቋል። የክልሉ ግብርና ቢሮ ኃላፊ ኡስማን ስሮ ለኢቲቪ እንደተናገሩት በማህበሩ የተደራጁ አርሶ አደሮች፣ ዩኒቨርሲቲና ኮሌጆችን ብሎም ባለሀብቶች ዘርፉን እየተቀላቀሉ ነው ብለዋል። በክልሉ በመኸር እርሻ ከተዘራው ሰብል 80% በኩታ ገጠም የአስተራረስ ዘዴ ለመከናወን የእነዚህ ባለሀብቶች ና ተቋማት ድርሻ የጎላ መሆኑንም አብራርተዋል። ክልሉ ለባለ ሀብቶች ያቀረበውን ጥሪ ተከትሎ አልሚዎች በመምጣት ላይ መሆናቸውንም አመልክተዋል። አቶ ኡስማን በደቡብ ክልል ብላቴ አካባቢ መሬት በወሰዱ በአጭር ጊዜ ውስጥ በግብርናው ልማት የተሰማሩ አቶ ዳኛ ዳባን በሌሎች ባለ ሀብቶች ምሳሌ ሊሆኑ የሚችሉ ናቸው ብሏል። የክልሉ መንግስት አቶ ዳኜ እንግዲህ ባለፈው ዓመት ጊዜ ውስጥ ለዓለም አቀፍ ገበያ ሊውል የሚችል ሙዝ፣ ፓፓያ፣ የበቆሎ ምርት ዘር እንዲሁም ቦሎቄ ማምረት ችለዋል። በተለይ የበቆሎ ምርቱ ዘሩ የሀገሪቱን 30% ፍላጎት መሸፈን የሚችልም ነው ተብሏል። ለውጭ ገበያ የሚውል ቦለቄ ማምረት፣ የከብት እርባታና ንብ ማነብም እንግዲህ በተጨማሪነት እየተሰሩ ካሉ ስራዎች መሀል የሚጠቀሱ ናቸው። ከሌሎች የስራ ዘርፎች ያገኙትን 1.5 ቢሊዮን ብር ሀብት ፈሰስ ማድረግም እንደቻሉ ተነግሯል። ባንኮች እንግዲህ በእርሻ ስራ ላይ ለተሰማሩ ባለሀብቶች ድጋፍ ሊያደርጉ ይገባል ሲሉም ጠይቀዋል። ዘገባው የባልደረባችን ብርሃን እያየው ነው። በተከታይነት እንግዲህ አሁን ከሰሞኑ ኢትዮ ቴሌኮም አገልግሎት ተቋርጦባቸው ከነበሩ አካባቢዎች መካከል አላማጣ፣ ኮረም፣ አዲ አርቃይ፣ ጸለምት፣ ጭሮለና፣ ጎቢዮ ቆቦ፣ ቆቦሮቢት፣ ዞብል እና ዋጅ አገልግሎት ዳግም መጀመሩን
ኢትዮ ቴሌኮም አስተዋቋል በሌሎች አካባቢዎችም በቅርቡ አገልግሎት ለማስጀመር እየሰራ እንደሚገኝ ኢትዮ ቴሌኮም አስተዋቋል። እንግዲህ እነዚህ አካባቢዎች የሰሜኑ ጦርነት የነበረባቸው አካባቢዎች ነበሩ። በጥገናና የተጎዱ የቴሌ መሰረተ ልማቶችን በመተካት ከዚህ ቀደምም እንግዲህ አገልግሎት ካገኙ አካባቢዎች ባለፈ በሌሎችም የኔትወርክ የተቋረጠባቸው አካባቢዎች በቅርቡ አገልግሎት ለማስጀመር በትኩረት እየተሰራ መሆኑን ኢትዮ ቴሌኮም ገልጿል። በተከታይነት የአዲስ አበባ ንግድ ቢሮ እንግዲህ የአገልግሎቱን መስጠት የጀመረው አሁን በኦንላይን አገልግሎት ነው። ይህም እንግዲህ ብልሹ አሰራርን በመቀነስ የተገልጋዩን እርካታ ለማሳደግ እንዳስቻለውም ገልጿል። በ2015 የመጀመሪያው ሩብ ዓመት ከ88,000 በላይ አገልግሎቶችን በኦንላይን መስጠቱን ቢሮው ጠቅሷል። በአዲስ አበባ የንግድ ምዝገባና ፍቃድ አገልግሎትን በቴክኖሎጂ የማገዝ ስራ መጀመሩ ቴክኖሎጂው በንግድ ዘርፉ ያለውን ውስብስብ ችግር ስር ነቀል በሆነ መልኩ ለመፍታት ያስችላል የሚል እምነትንም አሳድሯል። እንግዲህ ንግድ ቢሮው ምክትል ቢሮ ኃላፊ መስፍን አሰፋ ከኢዚያ ጋር ባደረጉት ቆይታ እንደገለጹት በተያዘው በጀት ዓመት በመጀመሪያው ሩብ ዓመት 88,695 አገልግሎቶችን በኦንላይን መስጠት ተችሏል። ቢሮው የአገልግሎት አሰጣቱን በማዘመን በቴክኖሎጂ የተደገፈ አሰራር መዘርጋቱ ደግሞ የንግዱ ማህበረሰብ የንግድ ምዝገባን ጨምሮ የተለያዩ አገልግሎቶች ያለ መጉላላት እንዲያገኝ አስችሎታል ነው ያሉት። ከዚህ ቀደም እንግዲህ በከተማ ደረጃ ሲሰጥ የነበረው የኦንላይን አገልግሎት በበጀት ዓመት ውስጥ ከወረዳ ባለ መዋቅር እንዲጀመር መደረጉንም ነው አያይዘው ያብራሩት። ቢሮ አገልግሎት መሰጣጡን በቴክኖሎጂ መደገፉ ከዚህ በፊት ይስተዋል የነበሩ ብልሹ አሰራሮችን በመቅረፍ ረገድ ጉልህ ሚና እያበረከተ መሆኑንም ገልጸዋል። የንግድ ምዝገባና ፍቃድ አዋጅ ቁጥር 980 ህዝባር 2008 በሚል የተሻሻለው የንግድ ህግ አዋጅ የንግድ ስርዓቱን በከፍተኛ ደረጃ በማዘመን ኢትዮጵያን የዓለም የንግድ ድርጅት አባል ሊያደርጋት የሚችል መሆኑን መረጃዎች ያሳያሉ። ከውጭ ያገኘነው መረጃ እንግዲህ ትዊተርን ኤሎን መስክ በ44 ቢሊዮን ዶላር የገዙት ሲሆን የኩባንያውን ግን ሰራተኞቹን እንደሚቀንሱ ይፋ አድርገዋል። የማህበራዊ ትስስር ገጹ ትዊተር ካሉት 7500 ሰራተኞች ግማሽ ያህሉንም ማለትም 3700 ሰራተኞችን ለመቀነስ ማቀዳቸውን ነው የገለጹት። ኤሎን መስክ የሚቀንሷቸው ሰራተኞች በዛሬው ዕለት ስለ ውሳኔያቸው ያሳውቋቸዋል ተብሎ ይጠበቃል። ባለሀብቱ የሰራተኛ ቅነሳ የሚያደርጉት የትዊተር ኩባንያ ወጪን ለመቀነስ መሆኑን ብሉምበርግ ዋቢ በማድረግ የዘገበው አርቲ ነው። ኩባንያው የሚቆዩና ከቤታቸው ሆነው ሲሰሩ የነበሩ የትዊተር ተቀጣሪዎችም ወደ ቢሮ እንዲመጡ እንደሚጠይቁም ዘገባው አመልክቷል። የሰራተኛው ቅነሳው ሀሳብ ገና በውይይት ላይ ለመሆኑን የተገለጸ ሲሆን ለሚቀነሱ ሰራተኞች የ60 ቀናት ደሞዝ በካሳ መልክ ለመክፈል አቅዷል ሲልም ኩባንያው ገልጿል። ኤሎን መስክ እንግዲህ ባለፈው ሳምንት ትዊተር ከገዙ በኋላ ብዙ የኩባንያውን ኃላፊዎችም አባረዋል። በኩባንያው ላይ በርካታ ለውጦችን እያደረጉ የሚገኙት ባለሀብቱ በቀጣይ የሚመራበትን መንገድ እቀይራለሁ ሲሉም ገልጸዋል። ለጤና ያስጥልኝ ያዝናቸው ቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። ወደ እናንተ ልመለስ። ማርታ በጣም እናመሰግናለን። መልካም ጊዜ እንላችሁ። የጉሊት ንግዴን አሻሽዬ ህይወቴን ለመቀየር ከማልበደር ነዳጅ ለመቅዳት ብር ጎደለ ምን ተሻለ? አነሰ በዛ ሳልል ከደሞዜ ቆጥቤ ትምህርቴንም ዲስላሻሽል ችግርን አቅልሎ ህይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ የገንዘብ ክፍተትን በክብር የሚሞላ ያለምንም መያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደለውን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ ጠብታው ሀበርሜል ይሞላል። በቴሌብር ሳንዱቅ በወለድና ያለወለድ ከአንድ ብር ጀምሮ በየለቱ መቆጠብ ይቻላል። ቴሌብር መላ ክፍተት የሚሞላ ቴሌብር እንደ ኪሴ የግብይት ዋሴ ቴሌብር ሳንዱቅ ውጥን የሚያደምቅ የፋይናንስ አገልግሎት ለሁሉም ኢትዮ ቴሌኮም። ጸጉራና በጥራ ገበያ መጣዛ ሱፍ መጣያቲ ንቆቅል መናቅል አንድ ቦታ ሆኖ በሁሉ ጋር የሚገኝ አባቴ ኮንዴት እንዴት ናላሰኝ ካያቲ አባቴ መኝታ ቤት ሆኖ ሞባይል ካርድ ይሞራል። የትምህርት ቤት ክፍያ የሚከፍለው ከቤት ሳይወጣ ነው። ለታቲ
አየው የዋይፋይም እዚሁ ቤት ውስጥ ነው ተከለው። የዴስቲቪ ክፍያም በስልኬ ከፍላለሁ። አንድ ቦታ ሆኜ በሁሉ እገኛለሁ። ውድ ጊዜያችንን ቆጥበናል፣ ዘመኑንም መስለናል። በትክክል አዋሽ ብር በሁሉም ቦታ አዋሽ ባንክ። ጎደላል የጎደላል ይባርከው። የለም የለም የለም። እንዴ በጨለማ ትሄዳለህ? ጨለማ አይጎዳኝም። ምን ነው ሰላም አይደላችሁም እንዴ? ይኸውልሽ ቤት ለምቦሳ ሊላይ መጣ። እኔም ምንቦሳ ሰር እብየው ስንጫወቅ ቆይተን በይ እንግዲህ መኝታ ከሌለሽ በጊዜ ልሂድ ብሎ ተነሳ። አራ አለኝ ብዬ የልጄን አልጋ አዘጋጀሁለት። አልጋው ነው ፍራሹ ነው የጎደለው? ፍራሽ ቢያምር ምን ዋጋ አለው? ዋናው ነገር ጎሎ አጎብሮታል። ይሄማ ትልቅ ጎደሎ ነው። ጎረቤቶቻችን እንደዛ በወባ ሲጠቁ እኔ ከነ ቤተሰቤ የተረፍኩት ያላጎበር ስለማንተኛ መሆኑን እያወቅሽ መንግስት የሰጠሽን ሳጎበር የታደርገሽው ነው? እሱም አለኝ እኮ። እና የታረግሽው? ሳጥን ውስጥ ልጅ እስኪመጣ እንዳይቆሽብ ብዬ። ቢቆሽሽ አጥበሽ? ቢቀደድስ? ቢቀደድ ሰፍተሽ? እንደሚታጠብና እንደሚሰፋም የታወቂ። እሱማ ከሆነ አለኝ። ናና ደሞ እንደሚፈቅደው ወገን ባግባ ሙዘር ጌተን ወገን። አጎበርን ዘውትርና በአግባው በመያዝና በትክክል በመጠቀም የወባ በሽታ ከሚያስከትለው ህመም ብሎም ሞት ራሳችንና ቤተሰቦቻችንን እንታደግ። አጎበርንተኛ ተስፈኞች ህልማቸውን እሁን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቶች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ። የኩሊት ንግዴን አሻሽዬ ህይወቴን ለመቀየር ከማልበደር ነዳጅ ለመቅዳት ብር ጎደለ ምን ተሻለ? አነሰ በዛ ሳልል ከደሞዜ ቆጥቤ ትምርቴንም ዲስላሻሽል። ችግርን አቅልሎ ህይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ የገንዘብ ክፍተትን በክብር የሚሞላ ያለምንም መያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደለውን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ ጠብታው ሀበርሜል ይሞላል። በቴሌብር ሳንዱቅ በወለድና ያልወለድ ከአንድ ብር ጀምሮ በየለቱ መቆጠብ ይቻላል። ቴሌብር መላ ክፍተት የሚሞላ። ቴሌብር እንደ ኪሴ የግብይት ዋሴ። ቴሌብር ሳንዱቅ ውጥን የሚያደምቅ የፋይናንስ አገልግሎት ለሁሉም ኢትዮ ቴሌኮም። ተመልሰናል ተመልካቾቻችን። እንግዲህ በጤና ይስጥልኝ ኢትዮጵያ ወደ መጨረሻው መረጃችን ልናሻግራችሁ ነው። እንግዲህ የአየር ንብረት መዛባትን ለመከላከል የጀርመን ሳይንቲስቶች በባልቲክ ባህር ውስጥ የባህር ተክሎችን ማልማት ጀምረዋል። አዎ፣ በተለይ ደግሞ የባህር ውስጥ ተክሎች እየጠፉ በመሆኑ የአየር ንብረት መዛባቱ ማስቂ የሆነ በመምጣቱ የመፍትሄ መታሰቡን ነው የተናገሩ የሚገኘው። አስማረ ብርሃኑ ደግሞ ተጨማሪውን ይነግረናል። ይህ በባልቲክ ባህር ውስጥ የሚታየው የለመለመ መስክ በጀርመን ሳይንቲስቶች በውሃ አካላት እጽዋትን በመትከል የአየር ንብረት መዛባት መጠንን ለመከላከል የተሰራ የሙከራ ተግባር ነው። ሳይንቲስቶቹ በባህሮች ውስጥ ያሉ ተክሎች መመናመን አስጊ ደረጃ ላይ በመድረሱና የብክለት መጠንም ከፍተኛ የሆነ በመምጣቱ ወደዚህ የመፍትሄ ሙከራ መግባታቸውን ገልጸዋል። እናም ይህን በውሃ አካላትም እየተመናመነ የመጣውን የተክል መጠን መልሶ እንዲያገግም ለማድረግ በባልቲክ ባህር የጀርመን ሳይንቲስቶች የጀመሩት የባህር መስክ ሥራ የሙቀት መጠንን በማስተካከል ረገድም
ተስፋ ተጥሎበታል። የጥናቱ አካል የሆነችው አንጌላ ስቲቨንሰን ያከባቢ መራቆት አስጊ ደረጃ ላይ ደርሷል ያከባቢ ጥበቃ ስራ ለነገ የማይባል ነው ስትላሳስባለች። የባህር ተክሎች ደኖችና የተለያዩ እጽዋት ለዘመናት የካርበን ልቀትን አመቀው በመያዝ የአየር ንብረት መዛባትን ሲከላከሉ ቆይተዋል። አሁን ላይ እየተመናመኑ መምጣታቸው ግን ለዓለም ስጋት ሆኗል። ስለዚህ በዚህ ወቅት ትልቁ ሊታሰብበትና ሊሰራበት የሚገባው ጉዳይ የአከባቢ ጥበቃ ላይ በትኩረት መስራት ነው። የካርበን ልቀትን ለማመቅ የአከባቢ ጥበቃ ስራዎች ተሰርተው የልቀት መጠን መቀነስ ትኩረት ሊሰጠው የሚገባው ጉዳይ ነው። ባልቲክ በዙሪያው 180 ስኩዌር ማይልስ የሚሆን እጽዋትን ያዘ ሲሆን ይህም ከ3 እስከ 12 ሜጋቶን የካርበን ልቀትን ያመቃል። ስቲቨንሰን እና የጥናት አጋሮቿ የተክሎችን ፍሬና ችግኞችን በመጠቀም በባልቲክ ባህር ላይ እጽዋትን ያለሙ ነው። እያባዟቸው ያሉ ተክሎች ከባልቲክ አከባቢ የአየር ሁኔታ ጋር ተጣጥመው ሊቀጥሉ የሚችሉ እንደሆነም ስቲቨንሰን ገልጻለች። አዎ አሁን እያደረግነው ያለው ሙከራ እነዚህ የባህር ተክሎች ወደፊት ከሚኖረው የአየር ሁኔታ ጋር እንዴት ተጣጥመው ሊኖሩ ይችላሉ የሚለው ነው። በዘላቂነት የአየር መዛባትን እንዲከላከሉ ከአከባቢው ሁኔታው ጋር ያላቸው መጣጣም ትኩረት እናደርግበታለን። እናም እነዚህ እጽዋት ለረጅም ጊዜ ከአከባቢው ጋር ተጣጥመው ሊቀጥሉ የሚችሉ ናቸው። አውሮፓ ብቻ እንደ አውሮፓውያን አቆጣጠር ከ1860ዎቹ እስከ 2016 ባሉት ዓመታት ሲሶ ያህሉን የባህር ተክሏን አታለች። በ2019 የተደረገ ጥናት እንደሚያመለክተው ስቲቨንሰን በጀርመን ባልቲክ አከባቢ የባህር ተክሎች መልሰው እንዲያገግሙ ማድረግ ከተቻለ ጠቀሜታው የጎላ ነው ብላለች። ይህ አሁን በባልቲክ ባህር እየለማ ያለው የባህር ውስጥ ተክል በሚሊዮኖች ቶን የሚገመት የካርበን መጠንን ያመቃል ተብሏል። በዓለም አቀፍ ደረጃ የሙቀት መጨመር የሚያስከትለውን ጉዳት ለመቀነስ ሳይንቲስቶች የተለያዩ ምርምሮችን በማድረግ የበኩላቸውን ጥረትም እያደረጉ ነው። ዘገባው የሮይተርስ ነው። ተመልካቾቻችን ስትከታተሉት የነበረው ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን ነው። የተለያዩ መረጃዎችን ወደ እናንተ እያደረስን ከእናንተ ጋር ቆይታ አድርገናል። እናንተም ለጊዜያችሁ ለሰዓታችሁ እጅግ አድርገን እናመሰግናለን። ኤልሻዳይ ወንድማገኝና አሸናፊ እንዳለ ከስቱዲዮና ከስርጭት ባለሙያዎች ጋር የጋራ ቆይታ አድርገናል። ዳይሬክተራችን ቃሲም ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ። ዚህ ሳምንት ቤተሰባውያን ሰብአዊነት ላይ ያተኩራል። አሁን 84 ጊዜ ለቅሻለሁ። ልክ ሲደርስ ሶየው እግሬ ላይ እንደዚህ አቅፎ ነው ያለቀሰው። መገላገሏን በአይኑ አየ፣ ህይወቱ አለፈ። እሱ የኢትዮጵያ ቀይ መስቀል ማህበር ቤተሰቦች ናቸው። የመቄዶንያ መስራችና የበጎ አድራጊው ቢኒያም ህይወት በአውደ ሰብይ ዳሰሳል። ያቃተተች ያለች ነፍስን እኮ አንስቶ ነፍስ የሚዘራ ሰው ነው። በምንችለው መልኩ ደግነትን ሰርተን ማለፍ ይገባናል የሚል አቋም የነበረው ሰው ነው። ምን እንደሚሰራም ሳይ በቃ ምን ልስጥ ያለ አዳም ረታ ስራዎች ላይ ተዘጋጀው የመጨረሻው ክፍል መሰናዶ በጉራማይሌ ሰዓቱን ጠብቆ ይቀርባል። አዳም ብዙ አይነት ዕውቀቶችን፣ ብዙ አይነት ምስሎችን፣ ብዙ አይነት ዘዬዎችን ባንድ ላይ አርጎ የሚያዛንቅ አይነት ነው። በስለሷ የኤሚ አዋርድ አሸናፊዋን ኢትዮጵያዊት ጋዜጠኛን ተሞክሮ እንቃኛለን። ፈለገው ርቀት ድረስ ሄደሽ ወደ ነገርን ማድረግ እንደምችል ያሳዩ ቤተሰቦች ናቸው። ቤተሰባውያን እሁድ ከ8 ሰዓት ጀምሮ በኢቲቪ ዜና ቻናል ይጠብቁን። ይሉ ነበር። በህይወትም በልጅነቷ የሄደችበት መንገድ እንደ ብዙ ኢትዮጵያውያን በችግር ነው ያሳለፈችው።
የፈለገው ርቀት ተጉዘሽ የፈለገው ርቀት ድረስ ሄደሽ ወደ ነገር ማድረግ እንደምችል ያሳዩ ቤተሰቦች ናቸው እናቴና አባቴ ናቸው። ማንኛውንም ነገር ሀድራ ሰራለሁ ካለች ትሰራለች። ለዛም ነው የተሳካው። አንድ ነገር ሲከሰት የሰው ህይወት ላይ ምንድነው የሚያመጣው ለውጥ ምንድነው የሚያመጣው ጫና ምንድነው የሚያመጣው ጥሩ ነገር የሚለው ነገር ላይ ፎከስ ማድረግ በጣም ደስ ይለኛል። እሷ እንደምትፈልገው ካልመጣ 100 200 ጊዜ ይደገማል። ሴቶች ለጋዜጠኝነት አንደኛ the best no በጣም the best እናቴ ነው ማለት ነው። እኛው ኤሚ ነው ዴይ ታይም ኤሚ ነው ወይስ ፕራይም ታይም ኤሚ ነው? ፕራይም ታይም ትልቁ እንዴ እሱ እኮ በጣም ትልቅ ነገር ነው። ምን ሆነሽ ነው እንዴ ነው እንዴ የምትናገሪው? ፕሮዲውሰርስ ላይ ስሜን ሲያዩ ስምሽ አለ በቃ ዋንጫ ይላክልሻል ሲለኝ በቃ ይገርም በቃ አዎ እንዴ ያቺን ዋንጫዋን ቲቪ ላይ ቆሞ ማይክ ላይ ይዞ ሲያወሩ ምናምን ነው የምናውቀው። ብዙ ነገሮችን አልፋ የመጣች ሴት ነች እና ያ የሆነው ደግሞ ፍላጎት ስላላት ነው አላማ ስላላት ታሁን ላይ ሆኜ አረጋዋለሁ ብዬ ያላሰብኩትን ነገር እንኳን እንድደርስ ያደረገኝ ምንድነው መጀመሪያ ምን መሆን እንደምፈልግ አቅ ነበር። ለግስ ሰው አንደኛ ላይራን ከመጨት አይጋለጥ ከቤት አንስቶ ወደ ጤና ተቋም ይዞ ሲሄድ ከሌላ ቦታ ጥይት ይተኮስና ይመታል። ልክ ሲደርስ ሰውየው እግሬ ላይ እንደዚህ አቅፎ ነው ያለቀሰው። የወደቀ ሰው ለማንሳት አቅምና ሪሶርስ ሲያጥርሽ እጅግ በጣም ፈታኝ እሱ ነው። የኢትዮጵያ ቀይ መስቀል ማህበር ቤተሰቦች ናቸው። መገላገሏን በአይኑ አየ ህይወቱ አለፈ እሱ። አሁን 84 ጊዜ ለቅሻለሁ ለበጉ አላማ ስለሆነ እንደ በዚህ ስራ ላይ